እንደምን አረፍዳችሁ እንደምን ሏችሁ አድማጮቻችን የደራው ጨዋታ ፕሮግራማችን ጀምሯል ከቀኑ 7 ሰዓት ተኩል ጀምሮ የደራው ጨዋታ ፕሮግራማችን እስከ ቀኑ 10 ሰዓት ድረስ ይዘልቃል ደረጀ ኃይሌና አዜብ ወርቁንን ፕሮግራማችን እንግዲህ ዛሬ ቅዳሜው ፕሮግራማችን አሁን ይጀምራል ትላንትና በተወሰነ መልኩ አስተዋውቀናችሁ ነበር ዋንኛ ፕሮግራማችን የሚሆነው ትላንትና አስተዋውቀናችሁ ነው አሁን እኔ ይሄ ነው ፕሮግራሙ አይደለም ትላንትና ደረጀ ባስተዋወቅበት አፈፍ ደግምላችሁ ደስ ይለኛል አም ደስ ይል ነበር ያስተዋወቅበት መንገድ አው ቆይተናል ይሄን ነገር ካሰብነው ከስድስት ወራት በፊት ነበር አመት አመት ነው ሆኖ አው ዛሬ ልክ ኢንተርቪውን ሳየው ቃለ ጠይቁን ሳየው ቃለ መጠይቅ ካደረኩኝ ልክ አንድ አመቱ ነበር አሁን ኦክቶበር ነው ያለነው አለ ኖቬምበር ሲሆን አንድ አመት ይሆነናል አሁን ጥቅምት ነው እንግዲህ ማለት ነው በኢትዮጵያ ጥቅምት ነው ህዳር ላይ ከምናልባት ከሁለት ሳምንት በኋላ ልክ አንድ አመት ይሆነዋል ይሄንን ዝግጅት አስበን ለዚህ ዝግጅት የሚሆኑ ቃለ መጠይቆችን ማድረግና መዘጋጀት ከጀመርን ማለት ነው አዎ ላስተዋውቀው እሱን አይደል ያልኩት በዛሬው ፕሮግራማችን የተከበራችሁ አድማጮች የዛሬው ፕሮግራማችን እስላቱ ኃይሌ ፊዳል ጠይቆ ምናልባትም በፖለቲካው መስመር ልዩነት ሳቢያ ይመስለኛል ሰውየውን የሚያጥላሉና እጅግ አድርገው የሚያጠለጥሉ ቡድኖች አሉ። አንጻራዊ በሆነ መልኩ ደግሞ ሰውየውን የሚያመሰግኑና እጅግ አድርገው የሚያጀግኑ ወገኖችም አሉ። እርሱ ከየትኛው ነው? እኔ ከእውነቱ በኔ በኩል ባለውና ራሴ በደረስኩበት ድምዳሜ ነው የምናገረው። የሚያጀግኑትም ሊኖሩ ይችላሉ እና የሚያብጠለጥሉትም እንዳሉ አውቃለሁ። ነገር ግን ኃይሌ ፊዳን በቅርብ ከሚያውቁ ሰዎች አንዱ እኔ ነኝ እና እውነተኛ የኢትዮጵያ ልጅ እውነተኛ የኢትዮጵያ ህዝብ ልጅና አገር ወዳድ ለሀገሩ ሲል የሞተ ሰው እና የስልጣን ጉጉት ጨርሶ የሌለው በጣም በጣም ትሁት ሰው ጓደኞቹን የሚወድ አገሩን የሚወድ እና ከሁሉም የበለጠ ደግሞ ኃይሌ ፊዳ በጣም በብዙ ነገር የተካነ ከፍተኛ ብልህና እውቀት ያለው ሰው ነው። እና እንግዲህ በመጨረሻ ላይ ብዙዎች ነገር እንደው ተምታተዋል ኮንፊውዝድ የሆኑ ነገሮች አሉ። በዚህ በኮንፊውዥን እና ባልተጠራ በደፈረሰ ሁኔታ ማን ምን እንደሆነ ለማወቅ ያስቸግራል። ነገር ግን በተረጋጋ ሁኔታ ውስጥ እኛ አብረን እንደነበርን የምናውቀው ጓደኞቹ እሱ ምንድነው እድል አግኝቶ የኢትዮጵያን ህዝብ ለማገልገል የሚችልበትን የሚመኝ የሚፈልግ እውነተኛ ኢትዮጵያዊ ነበር። እና ይሄ ነው በእኔ በኩል ያለው እንጂ እንደው ጀግናም ከፎም ማድረግ ያልመለከተ ሀቁ ደማይ አሁን በ1960ዎቹ አጋማሽ በተካሄደው የሀገራችን አብዮታዊ እንቅስቃሴ አይነተኛ አስተዋጽኦና ሚና የነበረው የመላው ኢትዮጵያ ሶሻሊስት ንቅናቄ ወይም መኢሶን መሪና መስራች አባል የሆነው ወለቀው ኃይሌ ፊዳ ማን ነው? ከፖለቲካ ሰውነቱ ባሻገር አባትነቱ የትዳር ህይወቱ ማህበረሰባዊ ግንኙነቱ እንዴት ያለ ነበር? የቅርብ ወዳጅና ጓደኞቹን አፈላልገን አግኝተናው ግተናል። ከምንም በላይ የሁለት ልጆቹን እናት የትዳር ጓደኛውን አግኝተን በሰፊው አነጋግረናል። ዛሬ የደራው ጨዋታችን በኃይሌ ፊዳ ህይወት ዙሪያ ላይ ያተኮረ ይሆናል። አሁን የዛሬው መሰናዷችን በኃይሌ ፊዳ ላይ ያተኮረ ይሆናል። ወዳጆቹን አነጋግራ ቀደም ሲል የሰማችሁት ድምጽ ያቶ ግርማ በሻ ድምጽ ነበር። አቶ ግርማ በሻ ሃምቡርግ ወይም ሃምበርግ ጀርመን ውስጥ መይሶን ሲመሰረት ከነበሩት 19 መስራች አባላት መካከል አንዱ ናቸው። አንድ ጊዜ በጣም ደስ የሚል ቃለ መጠይቅ አድርገን ነበር። በጣም በተለይ የኮሎኔል መንግስቱ ኃይለማርያም አስተርጓሚ ሆነው ረጅም ጊዜ ሰርተዋልና ከመይሶን መስራች አባላት መካከል አንዱ ናቸው። እዛው ጀርመን ነው እሳቸውም የነበሩት። መቼስ የኃይሌ ፊዳን ታሪክ እናነሳለን ብለን ካልን አመት መሙላቱ እኔ እንዳውም 6 ወር ገደማ ነበር የመሰለኝ ረጅም ጊዜ ወስዶብናል። ምክንያቱም ያን እንግዲህ
من الوقت السلاك على مطيقو مقبع معهم من نقرأ اللبن بعد بحال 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 يزان صالي نقرأ شوالو لمن هين كان اندهو ليلة مالتنا من المصودة تعريف من دالقباس نفرهم يا لارماجو تشاتشن كالقبتن نبرا يا هباو مثل كمائك جنلت يوهانس برهانين تاريك الناك أربع لنبلن السنم يسرانون يالنو تركم كم مسكيلو لنرس يتبكرنو ليلو تشمالو انجي من ناس تاوساتشو باللفوق زي بندزي هينات زوريا يشوالو المنقستون سفي تاريك بتلي كتبه بيو توقار يالونم مانستن نبرا يا هونونجن يا هايلي فيدان بالبيت انديتن داقن ناتشو مانن داقن ناتشو يات بوت علي اندتا ويجيتو اندتا كايدا بمن قوان قوان دونا من اندمي مسلو زاري بمن موالين دميكينو بمن ادميلين دالو هوني تاتشون هلو بدن بادرگن انقل تعلن سلا هايلي فيدا هلتم لجوت سلا يوديتنا سارام مانستنال بزو بسفيو منا كفلاتشو نقرال اندمن نشان اندمن دردر ادمو يمر تراتشو منال باتم لزين ناو تولد بزوم يا هايلي فيدا ويم سلا هايلي فيدا بزوم قنزابي ليلاتشو وج اندسات نبر يزن بفلك ويميقس التجاري متعفلة من نانس فعلا اجيك بتا ماس جنناكي سلام مامواتو هون ماكرا كاريات تاياكي هونو كدهو اتشالو ليلاو بتا كولوين منقستو هاي المارا اجيك تزبت لاي ميت على چوم انا دي ياس افرال انديتن ديارت ملاش يساتعلو ياس بالبتن كغنة تاليالالاي يادرغوتنم خود يهولتونم كركر ناك أربوالن أسفلاجي كونت ليلوش متعافتن ميزانال عندما النشاء عندما ندردرانو من نزين من التكم باتشو كذا بكتتا ودى بالبيتو ودى هاي الفيدا بالبيت غار ودى تدرغو كالمل اللسنو يمن نقباو ودى ودى البروغرامات نقباو نمرا أشي كبراتنا كبران أرماجو تشاتشن تنانت ماستوكونا أستوكونا بميقبا زاريم እንግዲህ ዋንኛው የዝግጅታችን መሰናዶ ኃይለ ፊዳ ማን ነው የሚለው ነው ስለ ባለቤትየው ከባለቤቱ ጋር ከትዳር ጓደኛው ከሁለት ልጆቹ እናት ጋር የተደረገው ነው ይት ቆየት ብለን ነው የምናቀርበው እንደመነሻ ግን በኃይለ ፊዳ ዙሪያ ብዙ ነገሮች ተጽፈዋል የሚያጠይሙት የሚያጨግኑት አሉ እና አናጠየመውም አናጨግነውም የተጻፉትን እንተቃቀሳለን ከዛ ከባለቤቱ ጋር ከልጆቹ እናት ጋር ወደ ተደረገው ውይይት እንገባለን በተለይ በተለይ ስላት ዋይሊ ፊዳ ተናድርከው የጻፉት ዘነበ ፈለቀ ወይም ከስተ ጫኒ ነበር በሚለው መጽሐፋቸው ላይ ነው በመጀመሪያ ስላቱ ኃይሊ ፊዳ እንዲህ በማለት ይገልጻሉ ስላቋም አቋማዊ ተክለሰውነቱና ስለ ባህሪው አቶ ኃይሌ በሰውነት አቋሙ ረጅም የማይባል ለግላጋ ተክለሰውነት ያለው መልኩ ቀይ መልከ መልካም ጸጉሩ ጥቁር ዞማ አይኖቹ ልክክ ብለው የሚያተኩሩ እርጋታን ስክክ ብለው የሚያተኩሩ ገጹ እርጋታን የተላበሰ ድምጹ ወፈር ያለ ለጆሮ የማይሻክር እድሜው 30ዎቹ መጨረሻ ላይ ቢሆንም እንዳረጋዊ የረጋ ከመናገር ይልቅ ወደ ማድመጥ የሚያዘነብል በሳል አርቆ አስተዋይና ሰላማዊ ሰው ነበር ሰላም ራር ብቃቱ ከመኢሶን ጓደኞች ይበልጠ መናገር ባልችልም በጣም የጦዘውን አርግቦ በጣም የረገበውን ስቦ መሃል ቤት አገናኝቶ ሚዛናዊ በሆነ ስልት የሚመራ ሰው እንደነበር ገምታለሁ ነገር ግን በጦርነት ወቅት ላይ የሚገኝ ፓርቲ መምራት የሚያዳግተው ይመስለኛል ስለወታደራዊ ዕቀት ማነስ ወይም ስለመንፈስ ልልነት መናገር አይደለም ይልቁንስ ስለፈጣን ውሳኔና ስለፈጣን ተግባራዊነት ጉዳይ መጠቆሜ ነው ምናልባት በዙሪያ ያሰባሰባቸው ሌሎች የመኢሶን አመራር አባላት ይጎትቱት እንደሆነ አላውቅም በፍጥነት የሞሰና በፍጥነት የመተግበር ጉድለት ባቶ ኃይለ ፊዳ ላይ ያየሁበት ይመስለኛል በቅርብ ከመውቃቸው የመኢሶን አመራር አባላት ውስጥ አቶ መስፍን ካሱና ዶክተር ንግስት አዳነ ችኮላ የሚታይባቸውና ተንኳሾች ወይም ጠብጫሪዎች ነበሩ ዶክተር ነገደ ጎበዜና አቶ እንዳርጋቸው አሰግድ የውስጥ ለውስጥ ጥቃት ይችላልበታል ዶክተር ከበደ መንገሻ የፓርቲን ነገር ትቶ መምህር ወይም መጽሐፍ ተርጓሚ ቢሆን ይበጀው ነበር። የመኢሶን አመራር በአጠቃላይ ሲታይ ሙራዊ ስብስቡ ቢያመዝንም በተጋጋመ የትግል ወቅት ውስጥ የሚገኝ ፓርቲን የሚመራ ሳይሆን በድፍ ማግስት የሚገኝ አርበኛ ፓርቲ የሚያስተዳድር አይነት ነበር።
ميجرمو لك بقصته جان بنبر ما بتسن يوم تعرف تقولي لك كندي بلا قلت أوتال أبي يوتو ناتز ساي بميلو ما تعرف لي دمو ليفتنا كورن في الساعة دستا يميسون عبالاتم يسوم على ورا راجية تتنا كرسي متاع يرترا مازيان ياسمران كتماسي كبو يهابا نجش برونسي عطواتفنا عدهاريان كنا كنا سيلو تاقاي جيمو تالنجي تقلاي موتم يلون دان نبر عند هاموس كاكررو يدرق منكستقار عبرنان نمتان بلو عبيوتوننا درق انتلو فردتو بمعلت ما يسونن فبلو يكورب قروتن عطو هايلي فيدان انا درجتاتشون بزي ملكو يوكسالو مكناتوم نقر زيقا نقر قنبت ورنتو قتلا ميقين بارتين ممرات ميادا قتو يمسلن نال بلو يصافوت لزيش يهونا البرنو من ناس سبو وداس قرانو تاريك انهيد ميمسلن ناندر تاريكال سلا هايلي فيدان انا سلا ما يسون يسو مالي عطور ندي لالو نبر بتسن يوم زافات شو زنب فلكا يما إسون كوبلا لا بميل راس يسو مالي عطور ريدو عكتا مال لمعاز بكفتن نحايل لسوستن ناك زمتا ليزات ميك الرو تكيتر متجوتش نبر يارو بلام معرفيون قماش كون نرق توتال بقله تو عكانو لهجرنا لوغن كبر لكفل بميك باو مسوات النت بدو عراون دي ملس تقددنا جلدسا كمي بالسفرة مكلاكيون عدنا كرم يبونت كيت كانت بوحالا كجنبارو عزاش ككولونيل تكالي نقوسي بوحالا ببرقادر جنرال نتياجير مكلاكي عزاش كار سلمي لشاونا مدبين ناو سراويت يتكنا جو جاسن النقاقر بزيان وقت كفتن يعملكون ننوش بميلشاو يو جابكاتلاي امنتال نبراجوم سلكاتشوان كاجلن انستو رجم سلامتا كتلو عوضو بوالا وداو قزات جون كجم مادرگو بننقاطي اقوان كومبراتشو لاي فنتر مالتي جاسن ناتشو منين بسقاتي يتملكتون بجرمن ناقوان قوامن ناقر جمرون عدي سابة بالا اسدنقاج كستت اندت فترنا انين من دالاو كمفلقاتشو نقمتكو يسلك نققراتشو ندجرسو بفرهات اقوان عزنا اللو قوات زنبه يجمرنون ويجيت لمكتل عنيشلم عال من دنو قواد كولوني طوروس چگر تفتران دي عال قواتشو چگرو يتن دوني عال قمتو مسيجي كتورو عيدلم چگرو ليلابو تانو ماننن مامن اندمي چال عالاو كم بمالة تاكو تمتمو سايد تاووكين قطابي من دنو نگرو عال قواتشو سلم ماي ملكتر عال نگرهم بلو اكجو نگرو تچاچو وطاونا ودري لا بيرويجي لالكاي اديس ابا مالتنو سلك دوولكو يتلمدون سلامتان كواسان ندلواوت اندي ناتشو بيطيقوت ساقو يقدمو مايسون كو فرتت بلو ملسلن نغرو لي جباجنا الشالم مايسون عند سو ايدلم متو 200 ما ايدلم شيخ من تشيخ نو ايو لو سو انديتنا وديت ندفرتت مغمت عقاتين لافتا هل صت بيقويونا انديت نو فرتت مالت بيجي ملش يطيقوت على جبام اندي بقى هيدا وديت هيدا انا من اكلهالو ان هايلي فيدا تغلون تتو كتماون لقو مشاشاتون بتشان سمعناو بلو سيملسلين امرارو بتشا مهدوننا كزي قدام بلسانو گلچوت ينبرون يتغل سلتلوت تگباراوي مادرغو گباني انا تادي ازي هالنو من مادرغ يتطبق بنان يميل طياقي اسكتلكو بانتا بكل يمي درق نقرأين ورم يتلاك بد قداج يتلجينو مدرق يالبت اللك فلت وروكو ميسارنا بكفلها اگر وهز بد رجد قداج صفت بيسوست لميسار وقادوش ينقرأ اتشوال اسكزيوغن عطقابي لمي قنو قادوش بمرجا ملك نقرأ اتشو بلو سلكون زوكا انيم ودى كولونيل تكالين بيرو تملس ويجالي كتلنا مايسون فرد اتبت بالبت سمون سلطة لكوية هيدتنا وطيت لماسر الدات كدريدوا وده دي ساببا تملشينا برا باقمي عمد شزد امتو سلساز دنيا رفادو لاي يما إسون مريوش تايزو مدو يميلو ريسال سمو انما نندتي عزو يما وقوتا دربيننا وده درق زمچاننا تبقى كفلا مرهو عطو هايلي فيدانا ليلو چارات تسووش بوتا دروج تاجبو كزمچا كفلو برندالا يقومو عجو هجو هلوم تداك موال
አንገታቸውንም ደፍተዋል። አቶ ኃይሌ ፊዳ ቀይ ፊቱ ተቆሮ ተጉሳቁሏል። አለባበሱ እንደ ነገሩ ሆኖ ጭቃን ካክቶታል። ረጅም የጭቃ ላስቲክ ጫማ ተጫምቷል። አቋሁን ሁሉ ከተማቅ መስገበር ይመስል ነበር። ከዚህ ቀደም በላዩ ላይ ይታየ የነበረው ያ ደማቅ ፈገግታና ግርማ ሞገሱ ተገፏል። ያ በክብር ይታይበት የነበረ ግቢ በውርደት ስለተመለሰበት ወይም ከአውሮፓ እስከ አዲስ አበባ የለፋለት መኢሶን ስለወደቀ መንፈሱ ተጎድቶ ሊሆን ይችላል። በገጹ ላይ በይበልጥም በአይኖቹ ላይ ይነበብ የነበረውን ጥልቅ ትካዜ የተመለከተ ሁሉ በቀጥታ የስሜቱ ተካፋይ ይሆናል። በእውነቱ እኔም በጣም አዘንኩ። በማግስቱ መኢሶንን ለማውገዝ ታላቅ ህዝባዊ ሰልፍ ተደረገ። ከአራት ወራት በፊት የዓለም ወዛደሮች ቀን ሜዳይ በተከበረበት ዕለት ገበሬው፣ ወዛደሩ፣ የመንግሥት ሠራተኛው፣ ተማሪውና ሌላ ሌላውም የከተማው ነዋሪ የመኢሶንን አርማ በትልቁ አንግቦ በረጅም የጨርቅ ቅስትና በሰፊ ወረቀት ላይ መኢሶን ፓርቲያችን ነው የሚል መፈክር ጽፎ እንዳልተሰለፈ፣ ከመኢሶን አመራር ጋር ወደፊት ብሎ እንዳልጮኸ፣ እንዳልፎከረ ጳጉሜ 2 ቀን 1969 ደግሞ መኢሶን ከሃዲ ነው ብሎ አወገዘው። ጠላ ሲጠጣ ተይዞ መጣ እያለ ጨፈረበት። ነገሩን ላጤ ነው ይህ ህዝብ ማዕበል እንደሚገፋው የባህር ውሃ፣ ንፋስ እንደነካው የመስክ ሳር አቅጣጫውን እየለዋወጠ መዋለሉ ምን ያህል እንደተጨነቀ ያመለክት ነበር። ያሳዝንም ነበር እንጂ ደግሞ በየመድረኩም ላይ መኢሶን በዘፈን በዜማ ተቀለደበት። ራስ ደጃዝማች ከነፉ ከዋይታ ሲረው ተነጠፉ። የታንክ ምጽዋት ይዘው መጡ በዚያ መሳሪያ ተለጠጡ ተለጠጡ ተለጠጡ። ማርክስ ከኤንግልስ ሌኒን አምባ ቀኝ ምህላቸው ሲያስተጋባ ሲሽቀረቀሩ በቀይ ካባ አጉል ሞነክሴ እኚህ አባ የተኩላ ደፋር ባንበሳ ቤት ያይት በድመት መዝመት የባብ ለማዳን ማጣት መኢሶን ብሎ ማርክሲስት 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 የጭቁን አብዮት የናቁ እንደማይምሮት ያወቁ ሲደናበሩ ገቡ ወጥመድ ባልተፈቀደው በቀኝ መንገድ ባልተፈቀደው በቀኝ መንገድ። አቶ ኃይሌ ፊዳ ተይዘው ከመጡ በኋላ በሰጡት የተመርማሪ ቃል ላይ ስለ ጉዟቸው እንዲህ ሲሉ ገልጸው ነበረ። ስብሰባዎቻችን ሁሉ በተረጋጋ መንፈስ የተካሄዱ ቢመስሉም መኢሶን ይመታል የሚለው ማስፈራራትና ዛቻ በመቀጠሉ የማፈግፈጉ ተግባር መፍጠን እንዳለበት አመነን። ሻምበል በፍቃዱ የጻፈውን ሰነድ ካገኘን በኋላም የደረሱን መረጃዎች ሁሉ የመኢሶንን መመታት የሚያረጋግጥ ሆኑ። ወደ ኋላ መለስ ብዬ እንደ አይነተኛ አስረጅ የምጠቅሰው ነጥብ አለ። ይህም ከሚያዝያ 23/1969 በኋላ የሰደድ ጓዶች ናቸው ብለን የምናስባቸው አንዳንድ ሰዎች፣ ለምሳሌ ሲኒየር ቴክኒሽያን ደምሰው ካሳይ፣ በህዝብ ስብሰባዎች ላይ መኢሶን ሌላው የሀፓ ነው በቅርቡ ይመታል ብለው እስከ መናገር ደረሱ። የሀምሳ አለቃ ለገሰ ፒቲ ኦፊሰር ታምራትና መቶ አለቃ ድንቁ ጉርሙ ይህንኑ ሀሳብ ደግሞ ለእኔና ለጓዶች በማስፈራራት መልክ ገልጸውልናል። በተጨማሪም ሻለቃ እንዳለ ተሰማ የደርጉ ቋሚ ኮሚቴ አባል መኢሶን ነሐሴ 15 ቀን ያበቃለታል ብለው ለግብፅ አምባሳደር እንደገለጹላቸው ሰማን። ከነዚህ ሰዎች መካከል የደርጉ ቋሚ ኮሚቴ አባል የሀምሳ አለቃ ለገሰንና ፒቲ ኦፊሰር ታምራትን ባነጋገርናቸው ወቅት እርግጥ ከሜዴይ ሰልፍ በኋላ ልንመታ ምንም ያህል አልቀረንም ነበር ብለውናል።
ስለዚህ ጉዳይ በህብረቱ መድረክ ይስናግልኝ ሲካሄዳል ተብለው ሳይሳካ ቀረ። እንግዲህ ይህ ሁኔታ ስላስፈራና የወለጋ ጓዶቻችን ከቁጥጥር ውጪ በሆነ ፍጥነት በመሸሻቸው ጊዜው እስከሚያልፍ ህቡ ገብተን የዲሞክራሲ መብቶች ከተሟሉልን በኋላ ተመልሰን በግልጽ ለመስራት በማቀድ ሪትሪቱን ወይም ማፈግፈጉን በነሐሴ ወር 1969 መጀመሪያ ላይ እንድናከናውን ተቆረጠ። ስለዚህ ነሐሴ 14 ቀን ቅዳሜ በግምት ከጧቱ 4 ሰዓት ተኩል ሲሆን ባንዲት የህዝብ ድርጅት ጉዳይ ጽፈት ቤት ኩምቢ ቮልስዋገን መኪና እኔ ኃይሌ ፊዳ፣ ዶክተር ከበደ መንገሻ፣ ምትኩ ተርፋሳ፣ አዱኛ የሚባል ገበሬ ሹፌራችን የነበረ ዳንኤል ያባቱን ስም የረሳሁት ደግሞ ስሙን ማላስታውሰው ሌላ አንድ ሰው ሆነን በጎጃም መንገድ ወጣን። ጫንጮ ከተማ ለንደርስ ጥቂት ሲቀረን ከመኪና ወረድንና ካቶ አዱኛ ማለት የአብሮን ያለው ገበሬ ከርሱ ጋር በእግር ወደ ቤቱ ሄደን ቀድሞን ከደረሱት አራት ጓዶች ጋር 10 ሆነን እስከ ነሐሴ 19 ቀን 1969 ሐሙስ ድረስ በዚሁ ሰው ቤት ሰነበትን። ነገር ግን 10 ሰዎች በአንድ ሰው ቤት መቆየታችን ትክክል አለመሆኑ ስለታየን በገበሬዎቹ ቤት እንድንከፋፈል ወሰንን። ስለዚህ አበበ ኃይሌ፣ አያሌው ወልደመድን፣ እኔ ራሴ ሆነን አቶ አዱኛ ቤት ቆየን። ነሐሴ 28/1969 ቅዳሜ ከምሽቱ 5 ሰዓት ላይ ሌላ ገበሬ ቤት የነበሩ የራስ ወርቅ አድማሴና ደረጃ አለማየሁ መጥተው ከኛ ጋር ተደባለቁ። ከዚያም ወታደሮች አዲስ አበባ እንደመጡና በማግስቱ ማሰሳ እንደሚጀምሩ ነገሩን። በጉዳዩ አደገኛነት ላይ ከተመካከርን በኋላ አምስታችንም ሌሎች ጓዶች ወደሚገኙበት አቶ መገርሳ ቤት ተጉዘን ከሌሊቱ 8 ሰዓት ተኩል ላይ ደረስን። ነገር ግን ጓዶቹ ቀድሞ ሄደዋል ተባልን። እና አቶ መገርሳን መንገድ ምሩን ብንላቸው ፍቃደኛ ስላልሆኑ ወደ ሙገር ወንዝ ያደርሰናል ብለን የገመትነውን አቅጣጫ ይዘን በዘፈቀደ ተጓዝን። ነሐሴ 29/1969 ዕለቱ እሁድ ነበረ። ጫካ ውስጥ ተቀምጠናል። በዚሁ ቀን 9 ሰዓት ገደማ የእኛ ጓዶች ሄዱ በተባሉበት አካባቢ ረዘም ያለ ጊዜ ፈጀ የአውቶማቲክ ጠመንጃ ተኩስ ሰማን። በዚሁ ተኩስ ጓዶቻችን እንደተገደሉ ገመትን። ከዚህ በኋላ ምን ማድረግ እንዳለብን መመካከር ጀመርንና ወንዙን ተከትለን ወደ ሙገር ሸለቆ መግባት ወይም ከበባውን እንደምንም ጥለን ወደ አዲስ አበባ መመለስና አስተማማኝ መሸሸጊያ መሻት የሚሉ ምርጫዎች ቀረቡ። በቀረቡት ምርጫዎች ላይ ተከራክረን ሁለተኛው ምርጫ ተቀባይነት አግኝቶ እሁድ ማታ በአንድ ሰዓት ገደማ ከጫካው ወጥተን የአዲስ አበባ መንገድ እናገኝበታለን ብለን ባሰብነው አቅጣጫ ጉዟችንን ጀመርን። 10 ሰዓት ተኩል ያህል ከተጓዝን በኋላ አንድ ተራራ ጥግ እንደደረስን ጫካው ውስጥ ገብተን ተቀምጠናል። ነሐሴ 30 ቀን 1969 ሰኞ ማታ የያዝናቸውን አራት አውቶማቲክ ጠመንጃዎችና ጥይቶቻቸውን ጥሻው ውስጥ ወሽቀን በአንድ ሰዓት ገደማ እንደገና ጉዟችንን ቀጠልን። ከሌሊቱ 7 ሰዓት ተኩል ላይ ወደ አንድ ገበሬ ቤት ሄደን የሚበላ ነገር እንዲሰጡን ጠየቅን። ቆሎ ቆልተው ሰጡንና በላን። ውሃም ጠጣን። መንገድ እንዲያሳዩንም ጠየቅናቸው። ባሳዩን አቅጣጫ የጉዟችንን ተያያዝነው። ጳጉሜ 1 ቀን 1969 ማክሰኞ ከጧቱ 12 ሰዓት ተኩል ላይ የአዲስ አበባ መንገድ አገኘነው። ከዚያም እስከ 3 ሰዓት ድረስ ተጉዘን ከጫንጮ ወዲህ አንድ እርጎ ቤት ገብተን በኪራይ የሚያጓጉዘን መኪና ለማግኘት መጠበቅ ጀመርን። ነገር ግን ዕለቱ የጫንጮ ከተማ የገበያ ቀን ስለነበር መኪና ማግኘት አዳገተን። አማራጭም በማጣታችን አስፋልቱን መንገድ ተከትለን ወደ ሱሉልታ ተጓዘን። እዚያ ልንደርስ በግምት 5 ኪሎ ሜትር ሲቀረን አንድ ዕቃ መጫኛ የሚመስል ፎርድ ታኖስ መኪና አገኘንና ሱሉልታ እንዲያደርሰን ሹፌሩን ጠየቅነው። ሹፌሩ ፍቃደኛነቱን ስለገለጸልን ከሱሉልታ አሳልፎ ዶሮ እርባታ ከሚባለው ቦታ እንዲያወርደን ነግረነው ተሳፈርን። ከተማው ስንደርስ የቀበሌ ማህበር አባላት ካሉበትና ህዝብ ከተሰበሰበበት አካባቢ ወረድዋልን። በሆረሁሉ ያዘንን ወረድን። ከዚያም የቀበሌ ማህበር አባላትና ህዝቡ ከበቡንና ፈተሹን። ሽጉጦቻችንና መታወቂያ ወረቀቶቻችንን ስላገኙብን ከላው ደም ይጠብቁ ወታደሮች ስራ አስረከቡን።
በመጨረሻም ከሶስተኛ መምሪያ ወይም የደርግ ዘመቻ ክፍል የታዘዙ መኪናዎች ደርሰው ወደ አዲስ አበባ አመጡ። ይላል ይህ ከዚህ በላይ ተመዘገበው ትክክለኛ ቃሌ መሆኑን አንብቤ ፈረምኩ በማለት አቶ ኃይሌ ፊዳ የመኢሶንን ስልታዊ ማፈግፈግ መንስኤውንና መደምደሚያውን በመዘርዘር የተመርማሪነት ቃሉን አጠናቋል። በጣም ይገርማል። በዚህ መልኩ ነበረ ሽቱም ጉዞውም የተጀመረው። በቡድን በቡድን ነበር የወጡት፣ ግን በመጨረሻ እንደዚህ ሆነ። ኮሎኔል መንግስቱ ኃይለማርያም ከዚህ በኋላ ያለውን ነገር እንግዲህ ያውቃሉ የተባሉት እሳቸው ናቸው። ተይዘው ወደ እስር ቤት ገቡ ኃይሌ ፊዳ እና ጓደኞቹ። ከዛ በኋላ ምን ሆኖ ከተያዙ በኋላ ምን ተደረገ? እስከዛሬ ጥርት ያለ የተገለጸ ነገር የለም። ኃይሌ ፊዳ እጃቸው ከተያዘ ከሁለት ዓመት በኋላ ተረሸኑ ተገደሉ ነው የሚባለው። አንዳንዶች ደግሞ አመት ድረስ ዝቅ ያደርጉታል፣ ሌሎቹ ሁለት አመት ድረስ ቆይተዋል። በተረጋጋ ነገሮች ሰከን ባሉበት ሁኔታ እንዴት ሊገደሉ ቻሉ? የተገደሉበት ቦታ ራሱ አጨቃጫቂ ነው የሆነው። በኋላ ላይ ግን አስክሬናቸው ከየት እንደወጣ ምን ገልጸዋል። ወደዛ ከመግባታችን በፊት አንድ ሙዚቃ እናስገባ። ይህን ነገር ይህንን ኑዛዜ በተመለከተ ይህ አሁን ይህ ኑዛዜ ደብዳቤ ማለት ነው ኃይሌ ፊዳ የጻፈውን በተመለከተ በተለያዩ አሁን ይሄኛው መጽሐፍ ላይም በትክክል ወጥቷል። አሁን በቅርቡ ባለፈው ሳምንትም የለውጥ ምሰሶዎች የሚለው መጽሐፍ ላይ ይኸው ኑዛዜ እንደገና ኃይሌ ፊዳ የለውጥ ምሰሶዎች የሚል ስለ ኃይሌ ፊዳ ገልጾ ኃይሌ ፊዳ በእጁ የጻፈው ደብዳቤ የሚለው ይኸው ጽሁፍ መልሶ እዚህ ጋር ወጥቷል። ና እስካሁንም ድረስ የሚያነጋግር እስካሁንም ድረስ የሚያጨቃጭቅ እስካሁን ድረስ ብዙ የሚያጠያይቅ ነገር አለው። ቅድመ መግቢያችን ላይ ገልጸዋል። ኮሎኔል መንግስቱ እንግዲህ በዛ አሁን ከመጥቆ በኋላ እንለዋለን እናነሳዋለን እንድትቀባበል እንለዋለን እናነሳዋለን። ክብራትና ክብራን አድማጮቻችን፣ የደራው ጨዋታ ነው ከኃይሌ ፊዳ ታዋቂ ፖለቲከኛ የመኢሶን መስራች አባል ባለቤት የልጆቹ እናት ጋር ያደረግነው ቃለ መጠይቅ እንድትጠብቁ። የደራው ጨዋታ የደራው ጨዋታ የአቶ ኃይሌ ፊዳ አሟሟት ብዙ አከራካሪ ነገር አለው። ከተያዙ ከአንድና ከሁለት ዓመት በኋላ ነው የተገደሉት። አገር ከተረጋጋ በኋላ በገመድ ነው ተሸምቀቀው አንገታቸው ላይ ከብተው እንደውም ጥይትም አልተኩሰም የሚሉም አሉ። በተለያየ ቦታ ላይ እንደዚህ አይነት ነገሮች አሉ። በጥይት ተበሳስቶም ነው የሚሉም አሉ። ነገር ግን ኮሎኔል መንግስቱ ኃይለማርያም የቀድሞው መንግስት ፕሬዝዳንት ይህን ነገር በትክክል ያውቃሉ ተብሎ ከሚጠበቁት ሰዎች ከሚገመቱ ሰዎች መካከል ናቸው። እሳቸው በኃይሌ ፊዳ ጉዳይ ዙሪያ የሰጡት ምላሽ ግን እጅግ እጅግ የሚያስደንቅ ነው። የሌትናንት ኮሎኔል መንግስቱ ኃይለማርያም ትዝታዎች በተሰኘው መጽሐፏ ላይ ገነት አየለ ጠይቃቸው አንስታባቸው ነበረ። ኃይሌ ፊዳስ በነሐሴ 1970 ተይዞ ከአንድ ዓመት በኋላ ነበር ነገር ከበረደ ሁሉ ነገር ከተረጋጋ በኋላ ነው የተገደለው። በዚያን ጊዜ የኃይሌ ፊዳ በህይወት መኖር መንግስትን ያሰጋ ነበር? መቼ ነው የሞተው ኃይሌ ፊዳ? በሐምሌ 1971 ነው። ማን ነው የገደለው? እኔ ምን አውቃለሁ። አስክሬኑ ከቀድሞ የራስ አስራት አካሳ ግቢ ነው ተቆፍሮ የወጣው። እዚያ ነው የተገኘው ኃይሌ። አሁን ኃይሌ ፊዳ እዚያ ምን ይሰራ? እዚያ ነው አስክሬኑ የተገኘው። እኔ አላውቅም። መሞቱንም አያውቁም? እሱንም እዚህ ከመጡ ነው የሰሙት? መኢሶኖች እኮ ጥለውን ሄደዋል። የሶማሊያ ጥቃት አይሎ ሲመጣ የሻቢያዎች ጎራ ስለጠነከረ ከዚህ ከደከመ መንግስት ጋር ምን እንሰራለን ብለው አይደል እንዴት ጥለው የነገዱት? በእነሱ ሐሳብ እኛ በመዳከማችን ወደፊት ከኛ ጋር በመቀጠል የስልጣን ጥማታቸውን የሚያረኩበትን መንገድ ስለማይኖር ልዩ ልዩ ምክንያት ሲያቀርቡ ቆይተው በመጨረሻ ፈርጥጠዋል ሄደዋል። በዚህን ጊዜ እነ መስፍን ካሱ ወደ ሲዳመው እና ኃይሌ ፊዳ ወደ ወለጋ ሲሄዱ ገበሬኑ አግኝቶ መንገድ ላይ ከሰከሳቸው። እዚያ ነው የተገደሉት በሙሉ? ዶክተር ንግስት አዳነስ እሷም ሁሉም? ከአስራተ ካሳ ግቢ እኮ ነው ሬሳቸው ተቆፍሮ የወጣው። የአስራተ ግቢ የመድኃኒት ግምጃ ቤት ነው እኮ። እዚያ ግቢ ምን ሊያደርጉ ይሄዳሉ? ጤና ጥበቃ ሚኒስቴር ከውጭ ሀገር የሚያመጣቸው መድኃኒቶች ለማስቀመጫ ጠይቆ ተሰጥቶት ለዚህ እንደሚገለገልበት ነው የማውቀው። ሰው አይኖርበት ምን የለበት። እላይ ኢየሱስ ቤተ ክርስቲያን አጠገብ ያለውን ነው እኮ ምሎት። አንድ አይደለም እንዴ የአስራተ ካሳ ቤት
ቤቱን እኔ ቦታው የት እንደሆነ አላውቅም። እኔ ማውቀው ያ ስራተ ካሳ ቤት ለመዳንት ግምጃ ቤት ተጠይቆ መፈቀዱ ነው። አሁን ሜድሽ መጠየቅ እኮ ትችያለሽ። እረኒ ሰፈሬ ነው በደንብ አውቀዋለሁ። ሬሳቸው ከዛ ወጥቷል። ያቡነ ቴዎፍሎስም የነ ኃይሌ ድፊዳ የዶክተር ንግስት የነ ደጃዝማች አረጎት የደጃዝማች ካሳው የለም ግድ የለም እሱን ተይው። አንቺ በግምትሽ ኃይሌ ፊዳን እዚያ ምን ይወስደዋል? የሱን አጽም እዚያ ምን ይወስደዋል? ታስሮ ነው። ያቡነ ቴዎፍሎስም የሉም። ቆይ እነሱም የሉም የሌሎቹም? ያስራተ ካሳ ቤት እኮ ማሰሪያ ነው እንዴ? አሁን ስንት ግቢ ነው ያላችሁ? እላይ በግብጽ ኤምባሲ አድርገው ወደ ኢየሱስ ቤተክርስቲያን ዳገቱን ከወጡ በኋላ የኦኤ ዋና ጸሐፊ መኖሪያ የነበረው አጠገብ የሚገኝ ትልቅ ቤት ነው። ያቡነ ቴዎፍሎስ እንዲያውም በጥቁር የተከኑ ልብሳቸውን አድርገውት በነበረው ነጠላ ጫማ ተለግቶ ይህ ሁሉ ተገኝቶ ነው ወጥቶ የተቀበረው። የራስ አስራተ ቤት ለዚህ ተግባር መዋሉን አሁን ገና ካንቺ አንደበት መስማቴ ነው። ወህኒ ቤት አለን። ወህኒ ቤት እኮ አለ፣ ማሰሪያ አለ። እዚያ የሚካሄድበት ምክንያቱ አይገባኝም። ያስራተ ቤት ለጤና ጥበቃ እንዲሰጥ ዶክተር ተፈራ ወንዴ ነው የጠየቀው። እንደዛ ነው። ለዚህ መዋሉ ነው ትዝ የሚለኝ። ኃይሌ ብቻ ነው ወይስ ሌሎቹ ነው ያለው? ሌሎቹም ቅድም ስማቸውን ልጠቅስሎት የሞከርኩት ሰዎች ናቸው። እንግዲህ ይህንን ሊያውቅ የሚችለው ተስፋዬ ወልደ ስላሴ ነው። እርስዎ የሚያውቁት ኃይሌ ፊዳ በገበሬዎች መገደሉ? አሁን መይሶኖች አልኩሽ እኮ ተያይዘው ጠፉ። ሰው እንዲያውቅና እንዲዛቸው ስማቸውንና ፎቶግራፋቸውን መበተን ያስፈልጋል ተባለ። ተበተነ። በየሄዱበት አቅጣጫ ያሉ ገበሬዎች በየቦታው ያዟቸው፣ እንከላከላለን እያሉ ሲፍጨረጨሩ ገደሏቸው። ተገደሉ። ገበሬ ነው ከስክሱ የገደላቸው። እንደዛ ተብሎ ነው የተነገረኝ። ጠረፍ ድረስ የደረሱም ነበሩ። ለምሳሌ ዳንኤል በወለጋ በኩል ከነ ኃይሌ ጋር ነው የሄደው። በሲዳሞ በኩል ደግሞ እነ ተረፈ እነ መስፍን ካሱ ናቸው የሄዱት። የአመራር አካሎቹ ሁሉም አልተሰወሩም። እነ ዶክተር ወርቁ፣ ዶክተር አለሙ አበበ፣ ዶክተር አየር አድቅጣውና ሌሎችም የሰፓ አባላት ሆነው ከኛ ጋር እስከ መጨረሻው ዘልቀዋል። እኔ እስከማስታውሰው ድረስ ከመይሶ ነው የሄዱት ኃይሌ ፊዳ፣ ከበደ መንገሻ፣ ዳንኤል ታደሰ፣ መስፍን ካሱና ንግስት ናቸው። ንግስት አዳነ ይዋሽዎታል ማለት ነው? እነ ተስፋዬ ወልደ ስላሴ እነ ኃይሌ ፊዳ ብዙ ጠላት እንዳላቸው መዘንጋት የለብሽም። አንደኛ የምዕራቡ ኢላማ ናቸው። ይህንን የሶሻሊዝምን ጣጣና አብሮት የመጣውን ነገር ሁሉ ያመጡ እነሱ ናቸው የተባሉ የሚጠላቸው ሞልቷል። ኢህአፓው ጠላታቸው ነው። ከእኛም መሃል ቢሆን ስልሽ እነ ሽመልስ ማዘንጊያ እና አለሙ አበበ፣ እነዚህ ዘ ጋንግ ኦፍ ፎር የሚባሉት ሁሉ በእውነቱ የሰሩትም ስራ አስቀያሚ ነው። ሌላው ግልጽ ነው። የሶማሊያን ወረራ ፈርተው ነው የፈረጠጡት፣ የሸሹት፣ ጥለውን እኮ ነው የሄዱት። መይሶንና ኢህአፓ የተለያዩ ናቸው። በጣም ኢህአፓዎቹ ለሚያምኑበት ነገር ተዋጊዎች ናቸው፣ ለዓላማቸው ይሞታሉ። መይሶኖች ደግሞ የፖለቲካ ሰዎች ነን ይላሉ እንጂ የትግል ስሜታቸው ደካማ ነው። ግምጋሜያቸው ከመጀመሪያውም ቢሆን ትክክል አልነበረም። በጣም የተማሩ ብዙ ያነበቡ ምሁራን አሉባቸው። ለምሳሌ እኔ ለኃይሌ ፊዳ ትልቅ አክብሮት አለኝ። ይሄ ምንም ጥያቄ የለውም። የሰከነ ያነበበ ጥሩ ማርክሲስት ነበረ። ጥሩ ጭንቅላት ያለው በጽሁፍስ ብትዩ በንግግር ቢባል ጥሩ የፓርቲው ምሰሶ ነበር። በሁሉም መንገድ ከልም አይወጣለት። ከድርን ያየሽው እንደሆነ በኢኮኖሚክስ ዶክትሬት አለው። የኢሉባቡር ልጅ ነው። አብዮቱ በፈነዳ ጊዜ ሱዳን ካርቱም ዩኒቨርሲቲ ያስተምር ነበረ። ሱዳን የነበሩትን ሰዎች ያሰባሰበ እሱ ነው። ጣጣ ማበዛ ተግባቢና ጥሩ ኮሚኒስት ነበረ። ሰናይ ልኬም እንደዚሁ ነበረ። እነኚህ ሁሉ በጣም በቅርብ ከማውቃቸው የምወዳቸውና የማከብራቸው ሰዎች ነበሩ። ለወደፊቱ ለአብዮቱ መጎልበት አለኝታ የሚሆኑ ናቸው ብዬ ተማመን ነበር። ኃይሌ በሌሎቹ የተዋጠና የተወሰደ ይመስለኛል። ከመካከላቸው ኖቶሪየስ ሲሆኑና ስልጣን የጠማቸው በጣም ከላቦች ደግሞ ነበሩባቸው። ቀንድ የሚነክሱ ችኩሎች አብረዋቸው ነበሩ። አሁን ይሄ ዳንኤል ቅዥቅዥ አለ ነው፣ ቀዥቃዣ። ከበደ እንደዚሁ ነው። ተረፈ እንደዚሁ ነው። ሴትየዋ የለየላት እብድ ናት፣ እቺ ንግሥት አዳነ የምትባለው። ቢንያም አዳነ የሚባለው የሀፓ አባል ወንድሟን ከቢሮ ጎትታ አውጥታ አስገደለች እኮ ነች። የገዛ ወንድሟን አስገድላለች። ታዲያ እቺ ጤነኛ ነች? ልጁ ግብርና ሚኒስቴር ነበር የሚሰራው። እኔ ራሴን ልትገለኝ ነበር። ወደ ኋላ ላይ መይሶን ቀኝ መንገደኛ እየተባለ በድርጅት ውስጥ በስነ ጽሁፍ መወራወር ተጀምሮ ነበር። እኔ ታዲያ በጋራ ስብስቤ እንዲሁ በደፈናው እረፉ፣ የለም እገሌ እገሌ ሳልል ተዉ በማለት አነጋግሬያቸው ነበረ።
هايلي فيدا زاست مجنتو بتعامل مع سازنا سومالي بور الرنجزي اندي تلوني دالو بمالت يزبو ميلاما مهونات شوال كرم بجي قطرو اجي تمتوني ودقوت قبريني كساكساتشو قبريني جفتشفاتشو اني موقع يننا اسراتك اسا ايه اسراتك اسا بيت لمن النام ديت اندتو السروا لاوكم لما جم مراك زي عمقنا كانش مسماتينو هين بمالت نقل هين بمالت نبرنجدي هي آه سميت أشولي تاجي نال فندم. ديت ندم ميدا بتجمع دم يوم قلت له. آه. هسبر على رهيني كلين. أنا جنت أنت كلني ليون مسلينكو. آه هنا برا ملاشو. بدأ بدأ ميجر ملاش نبرا. ملاش هنا برا. آه. آدم أتشاتن بهايلي فيدا زوريا يازك جنال روزك جست جنا علتنكم جنا علت جم مثلا من ما نتجرا. نعم وش باتشون زمز عافت بلن. بلنو يازنا شو. كبالي بيتونا كولت. ልጆቹ እናት ጋር ያደረግነው ውይይት አለ አብራችሁን ቆዩ የደራው ጨዋታ የደራው ወደ ተከታዩ ዝግጅታችን እንገባለን ያቱ ኃይሌ ፊዳ ባለቤት የሁለት ልጆቹ እናት ማን ናቸው የት አገኘናቸው እድሜያቸው ስንት ደርሷል እዚህ ሀገራችን ውስጥ ምን ይሰራሉ بمن يتدادرالو اهن بمجه مرا عزيب ورقو تنقران عالج عزيب نات ياتو هايلي فيدان بالبيت اغن تشاتشو ياو تيكل نو اني ياتو هايلي فيدان بالبيت ساقاتشو برناديت بالال سماتشو ساقاتشو من الوات كودا اسرام نست اسرو سبات تامتا كاي يتدقال اسرو سبات بجن ياتو هايلي فيدان بالبيت سندورو اتاكيم تاكي رمبا؟ اي اني هايلي في دانس برم بمشاق والو ونس لمن ناقر قوالت اندا هونو عنا برم هي تاريكنا يا بوليتكا وقاتي ونس لمن ناقر قولنا برناديت هايلي في دان دمي بالو ونا هايلي في دامي لون سميو ميتاول بس ما قادلو قن زرزر وستر زرزر وستر قن هيني هلا نبرم بتاريكنا ببوليتكا ينبرن يوقات مالتنم دوم لهايلي في دام بتقامي بلت كفتن يوقات من الوقت يادا بركيمت اوت بيوال تشلالهون ازيد الروج قطعا بروغرام كجمرنا بتالي دمو هينن بروغرام لمسرات كتانسان بس كزي جمرو ملس بيه انجدي جنت كاكولني المنجستو اينا مارا مزارا درقة تشونك عالم دايك عم ببنوال جن دايلو تشو او تالفوال لهن بوتاو ما نسلب تشون ديا زارك هات او دادمو بزو غال تزعفهم بودي كنتول كنتول نغرو تشنا لمرمرا لدرق مرمرا لجيتساتو يمتشان درمزازي ميكو تارو ياتو هايلي فيدا قال بي تلاي اهون كدم انجلسة شوال بتلاي يومز عف تلاي تاتموال نبارم لاي نبارا بترف بتلاي بايها بازورة بركاتا مز عف تزعفوال بما إسون عند مز عفنو سم قويت تبلو አቶ አንደርጋቸው አሰግድ የጻፉት መጽሐፍ ነው ባጭር የተቀጨረ ጅንጉሶ መይሶን የሚል መጽሐፍ ነው ብዙም ሰዎች እጅ ላይም የደረሰም አይመስለንም እና የመይሶን ታሪክ ብዙ አልተጻፈም እና የኃይሌ ፊዳን ስም እና ድርጊቶች መግባሮች ባህሪያት አልፎ አልፎ ነው በጠየመ መልኩምም በነጭ መልኩም ምንመለከተው እሻዜ እና ይሄን ነበር ይሄን ያህል ነበር ማቀው ለማለት ነውና ኢትዮጵያዊ ባለቤት እንደነበራት የልጆቹ አባት እንደነበረ በህይወት እንደሌለ አንቺ ነው የምታያት አዎ አንቺ ነው የምላትና እንደውም እዚህ ቃለ መጠይቅ ላይ ተቸግሬ ነበር አሁን ካንተ ጋር እንደውም በፈረንሳይኛ አንቱታ የለም ወይ ብዬሽ ነበር አለ አላልሽ ግን ከስትግባባና ስትቀራረብ አንቺ ትባላለህ እንጂ እንደውም በፈረንሳይኛ አንቱ ቡ ነው انت بلتيو نو ملهنا اندوم ማለት የግድ የድሜ ልዩነትም አይደለም በወጣትነት እድሜ ክልል ላይም ሆነ ለምሳሌ አንተ ታላቅ ሆነ ትልቁ ነው ወጣት በድሜ ወጣት የሆነ ሰው የማታቀው ምትግባባው ከሆነ ቡ ነው የምትለው አንቱ ነው የምትለው እሱ አንተ በለኝ ካለ ወይም አንቺ በይኝ ካለች ትላለህ አንተም ደግሞ ለመግባባት ይቅርታ አንቺ ብለህ ወይ አንተ ብለህ ቅር ይልሃል ብለህ ፍቃድ መጠየቅ አለብህ አለብዛ ግን ምስሎንክ ነው አንቺ ወይ አንተ ብለህ የምታናግረኝም ይመጣልና አንቱና አንቱታ አለ
በዛ አቋንቋ ግን ያው እንደነገርኩ ስንተዋወቅ አው እንደውም 15 አመት በርግጥ በትክክለኛነት በያስባለሁኝ ስለሆነ በዛው ውስጥ እሷም መላመዱ በተባይ መሆን መግባባት ጋብቻችሁ ይሰርጋችሁን ቦታ ላይ መገኘቷ እንዴ ይሄ ሁሉ ነገር አለ አው እኔም ያንቺ ስጋብቶብኝ አንቺ ይያልኩ ነው እሺ እሷም እንግዲህ እሷም ልበል እድሜዋ ወደ 70ዎቹ ነው ግን አሁን ወደ 70ዎቹ አው ግን እሷም አንቺ ነው የምትለኝ ምክንያቱም በባህሉ ያው እንግዲህ ካልተግባባን ያው አንቱ ልትለኝ ትችላለችና ስለምትግባባ አው እኔም አንቺ ነው የምላት ማለት ነውና ከሷ ጋር የምንተዋወቀው እንግዲህ ሊሴ ገብረ ማርያም ትምህርት ቤት ነው የምታስተምር የነበረው ከባለቤቴ ጋር መምህር ነበረች አብረውም በፈረንሳይ ማህበር ነገር አላቸውና እዛ ማህበር ውስጥ አብረው ነበሩ እኔም እዛ ማህበር ውስጥ ከባለቤቴ ጋር ሄድ ነበር ሊሴ ገብረ ማርያም ነው ስመጣም በተለያዩ ግብዣዎች ላይም እንደዚሁ እንገናኝ ነበር እንተዋወቅ ነበር መምህር ነበረች የፈረንሳይኛ መምህር ነበረች ከዛ በኋላ ጥረታ ወጣችና የሌላ ኢንጂኦ አቋቋመች የራሷን ኢንጂኦ አጸጅ የተሰኘ የኢንጂኦ አቋቋመች ACEDE ነው የሚባለው በፈረንሳኛ አካያን ፋንድ ኢትዮጵያ ይባላል ኢትዮጵያን ህጻናቶች ኢትዮጵያን ህጻናቶችን ሁለት ትርጉም ያስገዳል ኢትዮጵያን ህጻናቶችን መቀበያ ወይም ማቆያ ማዕከል እንደማለት ነው በአማርኛው ደግሞ ደስ ይላል አጸጅ ነው የሚለውና አዎ የኢትዮጵያን ሴቶችን በተለይ ብቻኛ ሴቶችን የተጎዱ ሴቶችን ብቻቸውን ብቻኛ እናቶችን ለመርዳት የተቋቋመ ነው ከዛ በኋላ ደግሞ የልጆችም እንደዚህ ተደርጎ ደግሞ ልጆችንም እንደዚህ ይረዳል ምንድነው የሚያደርጉት ለምሳሌ እናቶች ብቻቸውን የሚያሳድጉ ከሆነ የገቢ ምንጫቸው ደካማ ከሆነ ለእናቶቹ ስልጣና ይሰጣል ድርጅት የሙያ ስልጣና ይሰጣል እናቶቹ የሙያ ስልጣናውን በሚወስዱበት ጊዜ ልጆቻችንን ማይጠብቅልናል ብለው እንዳይሰጉ የልጆች ማቆያ አጸዳላቸው እዛ ሞግዚ ተቀጥሮ ልጆቹን ይንከባከባሉ ይሄ ድርጅት ማለት ነው እናቶቹ ከሙያ ተመርቀውም ደግሞ ስራ እንዲይዙ ያግዟቸዋል እናቶቹ ስራ ከያዙም ደግሞ ሰራተኛ እናቶች ከሆኑ ልጆቻቸውን እስከ 12 ሰዓት ድረስ እዛ አጸድ ውስጥ ያቆዩላቸዋል ስለዚህ እናቶች ልጅን ይታድርጌ ስራ ብሎ አይሉ በዚህ ይረዳሉ ማለት ነው እንደገና ደግሞ ለእናቶቹም ለልጆቹም የገንዘብ ድጋፍ ያደርጋሉ ለቤት ኪራይ ለአንዳንድ ነገር የሚሆነው ይሄንን ሁሉ ነገር ምናልባት ዛሬም ባይሆን በክፍል 2 ይሄን ዝግጅት እናቀርበው በክፍል 2 ካለመጠየቅ ላይ ስለ አጸድ ደግሞ እናነሳባታለን የተከበራችሁ አድማጮች በሃይሊ ፊዳ ዙሪያ አጠራቀርን ዝግጅት 2 ሳምንት ነው የሚወስደው በሁለት ሳምንት ነው የምንቋጨው ብለን እናስባለን በሚቀጥለው ሳምንት ላይ በጣም ሰፊ ዝግጅት ይኖረናል የቅርብ ወዳጆቹና የልብ ጓደኞቹን ጭምር አግኝተናል ከነሱም ጋር የሚገርም ውይይት አካሄደናል እነሱንም ይዘን ቀርባለን እና ባለፈው አመት ታስታውስ ከሆነ ስለ ሃይሊ ፊዳ ፕሮግራም መስራት አለብን ብለን አሰብን ከዛ በጣም ጥሩ አልና መጽሐፍቶችን ባለቤቱን ቋቃታለሁ ባለቤቱን ቀለም ጠይቅ ላርግላት ብዬ ስለምንድን ያልከኝ እንዴ ኡና በቃ ተንኳ አዜብ መቼስ በዚህ አይነገርም አዜብ እንዴት እንደጮህኩብሽ እንዴ ምን ማለት ነው ይሄ እኮ በጣም ትልቅ እኔ ይሄ ፈረንሳይኛ ባንችልም እንግዲህ ስጭ እንደው ተማሙት ከየትም አምጥተን በፈረንሳይኛ በደንብ አጥጥተን እንዴ እስከ ዛሬ ድረስ እንዴት ኢትዮጵያ ውስጥ የሃይሊ ፊዳ ባለቤት ኖራ እንዴት ሳንደርስባት ሳንሰማ በጣም ራሴን ሁሉ ነው እንትና ያደረኩትና እንዴት ይሄን ዝግጅት እናቀርበው ከሆነ ባለቤቱን በርናዴትንም ቀለም ጠይቅ ላድርግላታ እንደዚህ ነው እንደው በኩራት መስለኝ እንዴ አንብርና ይታገኝሽስ ላይ አለች እኮ ዝስል እንዴ ብለ በጣም እንተናልከና በዛ ሰዓት ላይ ልክ ምናልባት ኖቬምበር አካባቢ መስለኛል ህዳር ወር አካባቢ ጠርኳት እዚህ ሊሴ ገብረ ማርያም ተገናኘንና እዛው አጠገብ ያለ አንድ ካፌ ውስጥ ቁጭ ብለን አወራን ተጫወትን ቃለ መጠይቁን አደረኩላት አሁን በአመቱ ሰራው ሰማው ነው አሁን ወደ ፈረንሳይ ሀገር ሄዳለሁ የሚቀጥለው ወር ከአንድ ወር ቆይቼ መለሳለሁ ስመለስ ደግሞ የተረሳ ነገር ይጎደል ነገር ካለ እናወራለን ብላ ያለችኝ ትዝ ብሎኝ ወይ ጉድ አመት ሙሉ ነው ይሄን ነገር ተዘጋጀንበት ብዬ በመሃል ላይ ተውነ ወሬላ ነገር ከባ መሰለኝ እስቲ ቆይም ለአንድ አንዴ ጂምላስቲ ገናል ሙላ ምን ለው ነገር ነበር አሁን ወዳጆቹንም ጭምር ስናገኝ ነው በጣም የተነቃቃ ነው እና የሚገርም ቃለ መጠይቅ እንደሚሆን ተስፋ አድርጋለሁ በአማርኛ ነው ያወራችሁት
ነው እንስማው እስቲ እንስማው እንስማው እስቲ እንስማው እስ ክብራትና ክብራና አርማጮቻችን አብረን እናጣምጣው ነገር ግን ሙሉን ፈረንሳይኛውን በስለማትሰሙ እንግሊዝ ቆይ እንስማ ጠንጠፍ እናደርግና ከዛ ወደ እኛ እንሄዳለን Tu parles un peu amharique? Je comprends plus que je ne parle parce que moi j'ai un problème c'est que quand je parle une langue il faut que je la parle bien. J'ai pris quelques cours au début mais après j'ai laissé tomber parce que j'avais trop de travail et l'alphabet me dérange énormément. Bah parce que Hailey il a fait l'alphabet au B oui. Voilà le il a bien que je t'aide mais chatine tinchi technique chigir agatmonal kemejemmeriaw indegena tenagni zergaw waxin kemejemmeriaw بامارين على وراش بلان بتجمره كميلو بتجمريلن بتعمل سلينيال إيهنياو بفرنسينيا يالنونا إنيا أدمك تشاتن يفرنسينيون قلم ديك أني أني لبرناديت بتأيكاتم أزيجاجن من نادرجو يجاست إنياون بارت درجة هايليت أيكال يبرناد دبرناديت ونيرمو أني مجلس على لوجن بيانس مكبيعون قانتنش بامارين يمو كرنات سامسونج أستراتيجية سون الناس دمت أشو تناي نزرجو كتساكلت ساكتولنا بيلنا نجمر ان جمر ماشي تفيل من بروبليم تنستلين برناديت تنستلين يا زب قال متيقون باماريا ان ادركو هاي يك يالي يلم يلا يلم ماماريا يا دونك با بارلي اون فرانسي وي او فيت تو تابيل برناديت ماس او برناديت هايلي فيدا Alors, mon nom de famille, c'est Mas. Donc, en France, on garde son nom de famille jusqu'à son mariage. Et au mariage, en général, on prend le nom du mari. Ce n'est pas obligatoire. Oui. Et de plus en plus, les femmes modernes gardent leur nom de... መናገር እንኳን ይቸግረኛል ግን እረዳለሁ የኔ ችግር አንድ ቋንቋን የምናገር ከሆነ በደንብ ልናገር ይከባል አለበለዚያ ባልናገር መርጣለሁ መጀመሪያ አማርኛ ለመማር እንደውም ኮርስ ጀምሬ ነበር ግን አልቀጠልኩበትም አልፋቤቱ ማለት ፊደሎቹ ያስቸግሩኝ ነበር በዛ ላይ ኃይለ ያው ቤት ውስጥ ከጓደኞቹ ጋር ተሰብስበው ቁቤን ያው ለመፍጠር ይሰሩ ነበርና ያኔ አዎ ያኔ እንግዲህ ኃይለ ነው እንግዲህ እንደዚህ ቁቤን እሱም ባይጀምረው እሱ ነው አላ ነግርሻለሁኝ አላለሁኝና ቁቤን ለመፍጠር ሲሰሩ አደምጣቸው ነበር ቤት ውስጥ እና እነሱ ምንድነው ለመድገም እየሞከር ነበር ግን በጣም ያስቸግረኝ ነበርና እሱ ነበር አልቀጥ በዛ ምክንያት አልቀጠልኩበት ካይሌ ጋር ልጆች አፍርታቸዋል አዎ ሁለት ልጆች አፍርተናል ሳራና ዮዲት ይባላሉ እነሱስ አማርኛ እንዴት ናቸው ቋንቋውን ይናገራሉ ይችላሉ አይችሉም እንደውም የኃይሌ እህት ሊሊ ልጆቹን ያባታቸውን ቋንቋ አስተምራቸው እንጂ ትለይ ነበር ኦሮምኛም አማርኛም ባስተምራቸው ደስ ይለኝ ነበር ግን አልችልም እንግሊዘኛውን ስለሚችሉ እንግዲህ እዚህ ሲመጡ ያው በሱ ይግባባሉ ግድ የለም ብዬ ያው ይችላልኩት እኔም ያው ስለሚቸግረኝ ነው በነገራችን ላይ በርናዴት ማስ ተብለሽ ነው የምትጠሪ ወይስ በርናዴት ኃይሊ ፊዳ የቤተሰብ የመጠሪያ ስም ማስ ነው በፈረንሳይ ባህል አንዲት ልጅ አገረድ እስክታገባ ድረስ በቤተሰብ ስም እንጠራለን ካገባን በኋላ የባላችን የቤተሰብ መጠሪያ ስም እንጠቀማለን ማለት ነው በአሁን ጊዜ ግን ያው ግዴታ መሆን ቀርቷል ሴቷ ካልፈለገች በባለቤቷ የቤተሰብ ስም እንድትጠራ ትገደድም እኔ ግን በጣም ደስተኛ ነበርኩ ኢትዮጵያዊ ስም ቢኖረኝ በባሌ ቤተሰብ ስም ብጠራ በጣም ደስ ይለኝ ነበር እና ኃይሊ ፊዳ ተባልኩ ግን ኃይሊ ፊዳ ያው ያሱ የግል ስሙ ነው ኃይሊ ፓስፖርቱ ላይ እንደ ፈረንሳዩ ሳይሆን ያት ስም የመጀመሪያ ስም ተብሎ አልተጻፈም ነበር ስም ኃይሊ ፊዳ የሚል ብቻ ነበር የነበረው ፓስፖርት ላይ ትንሽ ችግር ነበረው ስለዚህ እኔም በርናዴት ኃይሊ ፊዳ አተብዬ ነው የምጠራው ልጆቼም ሳራ ኃይሊ ፊዳ ዮዲት ኃይሊ ፊዳ ተብለው ነው የሚጠሩት እስቲ መቼ እና እንዴት ተገናኛችሁ በእንዴት ያለ አጋጣሚ ነው ከኃይሊ ፊዳ ጋር የተዋወቃችሁት 1964 ዓመተ ምህረት ነው ፓሪስ ውስጥ በተማሪዎች የተዘጋጀ የምሽት ፓርቲ ላይ ነው የተዋወቅነው ሁለታችሁም ተማሪዎች ነበራችሁ ያኔ አዎ ተማሪ ነበርን እኔ ያኔ ያስተርጓሚነት ትምህርት ነበር መከታተለው ኃይሌ ደግሞ አሊያንስ ፍራንሲስ ውስጥ ቋንቋ ይማር ነበር ቋንቋ ከተማረ በኋላ ግን ያው ዩኒቨርሲቲ ገብቶ ሶሲዮሎጂ ነበር ያጠናው ግን መጀመሪያ ያው ዩኒቨርሲቲ ገብቶ ለመማር ቋንቋውን ግድ ማሳደግ ስለነበረበት መጀመሪያ ቋንቋ ነበር የሚማር ጎረምሳ ነበር ያኔ እንደው ስትተዋወቁ ድሚያችሁ ስንት ይደርሰ ነበር እሱም ያንቺም እኔ 22 23 አካባቢ ነበርኩ ከኃይሌ ጋር የነበረን የድሜ ልዩነት 3 ዓመት ነበርና
እሱ እንግዲህ 25 26 መሆኑ ነው። አሃ ግን ስላገናኛችሁና ስላስተዋውቃችሁ የምሽት ፓርቲ እሺ ትንሽ ልታጫውቺን ፍቃደኛ ነሽ? እንዴት አይነት ነበር? እንዴት ነበር ሁኔታው? ምን ይመስል ነበር? ፓርቲው ፓሪስ ውስጥ ዩኒቨርሲቲዎች በብዛት የሚገኙበት ቡልቫርድ ጆርዳን አካባቢ ነበር የተዘጋጀው። የተለያየ ሀገር ዜጎች ሁሉ ተማሪዎች ነበሩ። ከየሀገሩ የመጡ ነበሩ። ከካናዳ፣ ከአፍሪካ፣ ከተለያዩ ሀገሮች የመጡ በርካታ የተለያየ ሀገር ዜጎች ያስኮላርሺፕ ተቀጥለው የመጡ ተማሪዎች ብዙ ነበሩ። እዛ ፓርቲ ላይ ይዘኝልቹ ጓደኛዬ ናት። ቤት ውስጥ ነበርኩኝና ቤት ተቀምጬ መጣችና አንድ ፓርቲ አለ ባክሽ ንድና እንዝናና ብላ በቀጥ ነው ዛኝ ሄደቹ። ኃይሌም ልክ እንደኔው ጓደኛው ነበር ይዘት ሄደው። አዎ እሱ ነበር ይዘት የመጣው። እሱ እንዴት ነበር ታረብ የመጀመሪያ ተውቃቹ? እንግዲህ ይሄ ቀለም ጉዳይም አለ። እንደው ምን ተባባላችሁ? ምን ተባባልን መሰለም ያወራነው ፖለቲካ ነበር። እንደማስታውሰው ስለ ኢትዮጵያ ኢትዮጵያዊ ነኝ ብሎ ሲለኝ ደግሞ ስለ ኢትዮጵያ ብዙም ስለማላውቅ ብዙ ጥያቄ ስለ ኢትዮጵያ ጠይቀው ነበር። እሱም ስለነበረው ፖለቲካ፣ ስለተለያዩ ብሔር ብሔረሰቦች ስለመኖራቸው፣ እሱ ብሔሩ ኦሮሞ እንደሆነ ወለጋም ይባል አካባቢ ከሚባል አካባቢ እንደመጣ፣ ስለ ብሔር ልጅነት አዲስ አበባ እንዴት ወደ አዲስ አበባ እንደመጣ አጫውተኝ። አዲስ አበባ ስኮላርሺፕ አግኝቶ ነበር የመጣው ከወለጋ ማለት ነው። ጎበዝ ተማሪ ስለነበረ አዲስ አበባ መጥቶ እንዲማር እድል አግኝቶ ነው። ኃይሌ ግን ጎበዝ ተማሪ ስለነበረ ተመረጥኩ ብሎ ባፉ አንገረኝም። እሱ ስለራሱ እንደዚህ አይነት ነገር ማውራት ብዙም አይወድም። ግን ያው ጎበዝ ነበር። ጀነራሉን ጌት መጥቶ ተማረ። እዛ የካናዳ ጄዝዊቶች ይመስሉኛል በትምህርት ጉብዝናው በተለይ በሳይንስ ላይ ያለውን እውቀት ተመልክተው አስትሮኖሚ የህዋ ሳይንስ እንዲያጠና ይገፋፉት ነበር። በዛ ስኮላርሺፕ አግኝቶ በዛ አስትሮኖሚ ነው ስኮላርሺፕ አግኝቶ ፈረንሳይ መጣ። እና እኔ ስትዋወቀው አስትሮኖሚ ለማጥናት እየተዘጋጀ ነበር። መጀመሪያ ግን ያው ቋንቋ መማር ያለበት ቋንቋውን የተማረ ነበር። በኋላ ላይ ግን በሶሲዮሎጂ ተሳበና ሶሲዮሎጂ ሲጀምር ስኮላርሺፕም ተሰረዘበት። ከዛ እየሰራ ነበር። ምንድን ነበር ፈረንሳይ ውስጥ ከትምህርት ጎን ለጎን ይሰራ የነበረው ስራ? ይሰራ ነበር አሊያንስ ፍራንሲስ ውስጥም የውጭ ቋንቋዎች ትምህርት ክፍል ውስጥ ኦሮምኛ ቋንቋ ያስተምር ነበር። ኦሮምኛ በዛን ጊዜ? አዎ የውጭ ቋንቋ ትምህርት ስለነበረ እሱ ይሰጥ ነበር። አሃ በዛ ጊዜ አብረውት የነበሩ ኢትዮጵያውያኖች ነበሩ? አዎ ግን ብዙ አልነበሩም። በግምት ወደ 20 የሚጠጉ ይመስለኛል። እስቲ አሁን እነማንን ታስታውሻለሽ? ትዝ የሚሉሻሉ? ስማቸው ሊረሳኝ ይችላል። ታደሰ ገሰሰ፣ ዳንኤል እንዳርጋቸው። እንዳርጋቸው እንኳን ጀርመን ነበረ። የጀርመን ቋንቋ ተናጋሪ ነው እሱ። እዛ እኔና እሱ የተገናኘንበት ምሽት ላይ ግን በእርግጠኝነት ታደሰ ገሰሰ ነበር ብዬ አስባለሁ። አው ነበር እንደው ነበር። ፓርቲው ላይ ዳንስ ነበር ከኃይሌ ጋር አብራችሁ ደነሳችሁ? አይ አልደነስንም። ወሬ ነበር ብናወራውኛ የፖለቲካ ወሬ። ኃይሌ ዳንስ ይወዳል፣ አሪፍ ዳንሰኛ ነበር ሲባል እንሰማለን። አረ ይሄን ያህል የሚወራና እኔ ያታወስ ነገር በእውነት? አረ አይደለም። አንቺስ? እኔም እንደነገሩ ነው ማለት እሱም ያው ይደንሳል፣ ግን ይሄን ያህል የሚባል ነገር አለ። ምንም ያው እንደነገሩ ነው። ያን ምሽት ደግሞ ቦሬ ነበር ያሳለፍነው። በቃ እሱ ነበር የምናወራው። እኔ ነበርኩ የምጠይቀው በጥያቄ ነበር ማጣድፎ የነበረው። አንድ ጥያቄ ጠይቀውና ያብራራ ሲመልስልኝ ከመልሱ ደግሞ ሌላ ጥያቄ አገኛለሁኝና እንዲህ ነበር። ኃይሌ ግን በባህሪው እንዴት ነበር? አይናፋር ደፋር ወይስ እንዴት ነው የሚገለጠው? ኃይሌ አይናፋር አይባልም፣ ግን በጣም ቁጥብ ነው። ስለ ኢትዮጵያ ማውራት ከጀመረ ግን ምንም የሚያቆመው ነገር የለም። በፈረንሳይኛ ነበር የምታወሩት? በዛ ሰዓት ፈረንሳይኛው ኃይሌ ገና ጥሩ አልነበረም። አረ ስለዚህ ገና ፈረንሳይኛው ጥሩ አልነበረም፣ ገና እየተማረ ነበረ ብዬ ያለውና በእንግሊዝኛ ነበር የምናወራው። ከዛ ስትውቃችሁ ወደ ፍቅር ግንኙነት እንዴት አደገ? አንድ ቀን ተቀጣጥረን ተገናኘን። ከዛ ቀን በኋላ ማለት ነው። ከዛ አብረን መውጣት ጀመርን። አብረን ለመሆንም ወሰነ። ተወልደሽ ያደግሽው ፓሪስ ነው? ቤተሰቦች? አዎ እኔ ቤተሰቦቼ ማለት ፓሪስ ተወልጄ አላደግኩኝም። ምክንያቱም ቤተሰቦቼ
قدر نبره فرنسا قدر سانتيتيني ميبال كل العالي ازان نبره ميموتنا ازان طول جادة كتنا باريسي ميبتاوت ياسترقوامي مهون فلكس نبره ياسترقوامي نتمرت دمو ميكينيو باريس وطرچا نبره انستيتيوت نبره نا لستنور ازان ميبتاوت تالاك اهتيم باريس نبره متنورو بعد بيتوا بفرنسا قدر جيك زنينيا يهون دراسينو جيك زنينيا نو بات ام بيوش اللي ماسو تشنيا جيني بات ام تواكينو نا نسو غار نور نبره በጣም ታዋቂ ደራሲ ስለነበረ በጣም ብዙ ግብዣ ይጠሩ ነበር ወደ ሌላ ሀገርም ይጓዙ ነበር ተከትያቸው እንደውም አብራቸው አሜሪካን ሀገርም አብራቸው እጄን በመካት ልጆቻቸውን ጠብቅላቸው ነበር ተለያዩ ዝግጅቶች ላይ ማምሸት እንደ ነገር አጋጥማቸው ስለነበረ እኔ ደግሞ ትንሽ ስለነበርኩኝ እሱ በማረግም አግዛቸው ነበር ቤተሰቦችሽ ከሃይሌ ጋር ስለነበረሽ ግንኙነት ምን አስተያየት ሰጡ ነበር አይ ምንም አይነት ውሳኔ ላይ ከመድረስሽ በፊት መጀመሪያ ሀገሩ ሄደሽ ማየት ወረዞሬ ኢትዮጵያ ማለት ነው አዎ ሙሉን ቢትሰብን ባህሉ እንደው የኋላ ታሪኩንም ሊሆን ይችላልና ማየት አለብሽ ብለ ይመክሩኝ ነበር ሌላ ምንም አስተያየት ለመስጠት መፍታል ነበርቸው ምክንያቱም እኛ ቤት በጋብቻ የተነሳ ብዙ አሳዛኝ ታሪኮች ተፈጥሯል ሁለቱ ተላላቅ እህቶቼ ሲያገቡ በጣም ብዙ አለመግባባትና ቤት ውስጥ ኃይለኛ ጸብ ነበር ያንደኛዋን እንኳን እረዳቸዋለሁ ለቤተሰቦቼንም እውነት አላቸው ልል ይችላልው የሁለተኛዋን ግን ምክንያታቸው የነበረው በጣም ስቃል ታዋቂ ደራሲ ስለሆነ ጥሩ ባላይሆንም አሁንሽም አታገቢም ማንፈቅድም የሚል ጻብ ነበር ያንደኛዋን እንኳን ከቅርብ ዘመድ ጋር ነበር ጋብቻ የተሰበችው እነት ነው በሳይንስም በባህልም ማደጋለ ዩኒቨርሲቲው ሱን ረዳለ የሁለተኛዋ ቴክን ያው እንደነገርኩ አንድ ሰው ታዋቂ ስለሆነ ብቻ ጥሩ ባላይሆንም ብሎ መደምደም በጣም ነው እናልፈቅድም ማለት ትክክል አይደለም ያኔ 15 አመት የነበርና ለውላሎቼ እኔ ሳገባ ምንም እንዳትሉ ምክራችሁንም ፍቃዳችሁንም አልጠይቅም አልኳቸው ምክንያቱም እነዚህ ጋብቻዎች እና ቤት ውስጥ መጥፎ ስሜትና ሀዘን ነበር የፈጠሩት ግን እንዳችሁም በሙሉ አሻክረውት ነበር የነበረን እርስ በስመ ፍቅር ሁሉ ነገር እንዲቀዘቅዝ አድርገውት ነበር ሁሉም ሰው ይከፋል ሁሉም ሰው ያለቅሳል ይጣላል ሁሉም ሰው ይቆራረፋል ይቀያቀማል ቆይቶ ደግሞ ይታረቃል ይሄ በእኔ ጊዜ እንዲሆን ስለማልፈልግ እኔ ሳገባ አስተያየታችሁን አልፈልግም ነበር ያልኩት የነበረው les étudiants protestaient beaucoup il y a eu des manifestations d'étudiants il y a eu bah oui puis il y a eu mai 68 après alors ça a été autre chose mai 68 ça a été autre chose ለወላጆች እስራኤል የነገርሻቸው ቀን ምን አሉ ምንም ያው እንደነገርኩ ቅድም ሀገሩ ሄደሽ ብታይ ደስ ይለናል ማለት ማሽ ሃይሊን ከቤተሰቦች ጋር የተዋወቀለት እንዴት ነበር አቀባበላቸው በጣም ጥሩ ነበር ምክንያቱም ሃይሌ ማለት ይሁን እኔና አባቴ በፖለቲካ አመለካከታችን በጣም የተለያየን ስለነበረ የፖለቲካ ጉዳይ ሲነሳ ሁሌ እንደተጣላ እንደተጨቃጨቅን ነበር ለምሳሌ በአልጄሪያ ከፈረንሳይ ቅኝ አገዛዝ ለመውጣት ትግል ላይ እሱን በተመለከተ በጣም ነበር የምንጣላው እኔ አልጄሪያ ለአልጄሪያኖች ትግል የሚለው ደጋፊ ነኝ አገዛዙንም እቃወም ነበር አባቴ ደግሞ አልጄሪያን ከቅኝ አገዛዝ ነጻ የመውጣት ሐሳብ ይቃወም ነበር በዚህ ምክንያት አባቴን አክሩፌው ጣልቼው አላናገረውም ነበር እንዴት አስባለህ ይሄ ማለት ነው ስለዚህ ለኃይሌ ተጠንቀቅ አባቴ የቀኝ አክራሪ ነው ፖለቲካ የሚከተለው ብዬ ነገርኩት ኃይሌ የጠበቀው ያው ቁጡ ሰው አይነት ነገር ነበር ከተዋወቁ በኋላ ግን ኃይሌ ምን አለኝ በርናዴት አባትሽ ተግባቢ ሰው ናቸው እንዴት እንደምታግባቢያቸውና እንደምትተናጋግራቸው መንገዱና ዘዴ ማወቅ ብቻ ነው የሚያስፈልገው አለኝ እና ኃይሌ ሲያናግረው አባቴ ማለት ነው አዎ አባቴ ልክ ነው አባቴ ግን እንዴ በዚህ መልኩ ቢያዩትስ እንዲ ማለትም እኮ ግን ይቻላል እንዴ አይመስሉት ይያለ በጣም ተግባቡ አንድ ጊዜማ ቅራሽ ከመግባባስ ማልፈው ያባቴና መለካከት ቀይሮስ አባቴ ኮሚኒስት ፓርቲን እንዲመርጥ አደረገው ያን ጊዜ ከህቴ ጋር በሳቅ የተንፈራፈር ነው የፈረንሳይ ባል ኃይሊ ከመጣበት ባል ጋር በጣም ተራራቀ እንደመሆኑ ከባሉ ጋር ለመዋሃድ አልተቸገረም እንደ ባሉ ለመሆን የቸገረው ያስደነገጠው ነገር አልነበረም ከባህል ውስጥ ብዙ ትዝም ይለኝ ነገር የለም አልነበረም ይሄ የፈረንሳይ ባህል ካሁን የተለየ ነበር የዛን ወቅት የነበረው ያኔ ወቅቱ ብዙ ተማሪዎችና ሰራተኞች የተቃውሞ ሰልፍ የሚያደርጉበት ሁሉ ነገር አብዮትና ፖለቲካ ተቃውሞ የነበረበት ጊዜ ነበር ሜይ ወራት 1968 ተማሪዎች ከፍተኛ የተቃውሞ ሰልፍ ያደርጉ ነበር ለምሳሌ የማስታውሰው ይሄን ተቃውሞ ሰልፍ መካፈል ፈልጌ ነበር እና እሱ ግን ፍቃደኛ አልነበረም
نبرم لجاتشن سعرات ولد نبرم أنا تنش ليش نبرج السودان موت مرتهيت نبرم أنا إسراس هون السودان مو ساينور لجاتشن متبقي لأن مليج نبرجن بيج تندموكسيت السو أنا أتبقى إيه نفك أو مسلفو باريسيتك أبيسي مات أعطي سلفي لالك جاريك تنادو نبرم إنه باريس متو بيت ملسي هاي لي بكلمو صاحب أميقات مو يزارني نتنكو ساعة ويتكات ويلي جيت كالي بكلمو مكنات عندي يعني تنقر أي باريس وست بتلي إنيا مكنات يعني ندهون مالا عال نبرا تنش يكلم قداي بتاع ما ساسابي نبرا أو باريس وست إنيا من نازو تربتكاي وصلا إنيا من نازو تربتكاي بتاع بزو تماري وچي نبرو بتاكا وابي كتلاي يوها دري مدو زيك وچي هلو لماينت كالر هلو لماينت كومت هلو لماينت سايز هلو أنا سو من نائب متعبت نبرة الزكاية نبرة من الناس وتروي نبرة ولا يلا نوم لا يتلاقي جيت هستيني على استوزم جيت أربيت سوتشي جاس النيد جيت أربنبر من وقت بيت سوتشي بيعلنا جاس النيد ده مو قبره شو يا ولدوني مسلم ياو كون أبتي نبت أمس لما يدود أني نبت أمس دي نبرة لدوني بيت هتشوتشي سرق زالو عبرت شو أوتالو عبرت شو سالفالو بس يتروي كربي نبرنا بس ممكن من المعنى تستيت على سبت ميوبني عيني يوت أباتي نمدا مو لهم زور أستوى سلاستوى وقوم سين تجرى ليو هاي ليم طول أكبابي ممسا ديش البتال عدن يود دالو يزايك أكايب سوش هاي ليم عدن يود نبرا أبراتشو عدن يود دال أبراتشو يجاوتا لمي جاوتو تنين طواتا يقباب بال إنا أني بايني يا يوت بك ألمو بيجنتي درسة بيت نغر نجا ألا قد أبنين من البات عندان دبوتا يمك قرم نغر أي شيء ونالنجي إلا نغر بسوم تسايلين غاب تشاتشوس مني مسال ما تشيفة سماتشو بسر جنبرا دقس نبرا نديس نبرا يتقاب باتشوت غاب تشاتشن نفس أمنو بشيست إمتو سلسا سبست ما أوروبا قد عدر نون قدي من أغري زان نبرا ولت تقزي نبرا غاب تشيفة سمو ولت تاينت غاب تشامالت ይቻላል አንደኛው ነይ መጀመሪያው ወዳጆቻችንን ጓደኞቻችንን በተገኙበት ፓሪስ ያደረግነው ጋብቻ ነው ሌላኛው ጋብቻችን ደግሞ የቤተክርስቲያን ጋብቻ ነበር የቤተክርስቲያን ጋብቻ የቤተሰቦቼ ፍላጎት ነበር እኔ ግን አልፈልግም ፍላጎት አልነበረኝም ኃይሌ ግን እባክሽን ቤተሰቦችን ቅራ አታሰኛቸው ምን ቸገረሽ እነሱ ደስ የሚላቸው ከሆነ አንሞት አይገለን አለኝ አየህ ኃይሌ ማለት እንዴ ነው ሁሉ ጊዜ ሰውች ማስተሰት ይወዳል ማስከፋት ማስቀየም አይወድም ስለዚህ ገጠር ሄደን በቤተክርስቲያን ጋብቻችንን ፈጸምን ከዛ ቤት ሰዎች ቤት ውስጥ ቤት ዘመድ በተገኘበት ጥሩ የጋብቻ ድግስ ተደረገ በጣም ቆንጆ ነበር ሁሉም ሰው ደስተኛ ነበር ካይሪ ቤት ሰዎች እስከ በጋብቻችን በሰርጋችን አስራስ ላይ የተገኙ ነበር ይሄን አልተገኙም ከጓደኞቹስ ጓደኞቹ እዛ ገጠር የነበረው ጋብቻ ላይ ጓደኞቹም አልተገኙም ምክንያቱም ጊዜው የዛን ጊዜው ሰኔ ነበር ወቅቱ እና ሁሉም ተማሪዎች ናቸው የፈተና ወቅት ነበር ግን ፓሪስ ያደረግነው ከጓደኞቻችን ጋር ያደረግነው ጋብቻችን ላይ ግን ሚዞቻችንም ጓደኞቻችን ነበሩ እህቴና ባሏም በተገኙበት ነው ያደረግነው አሃ የሃይሊ ሚዞች ታዳን ማነበሩ ማነበሩ ፈሳል አሰፋ ነበር አሰፋ ነበር ሌላ ፎቶ ሳይ ወይ ሳስተውስ ነግራለሁ ከጋብቻችሁ በፊት ኢትዮጵያ መጣችሁ ነበር መጀመሪያ ወደ ያደርጋችሁት ጉዞ ምን ይመስል ነበር? ጉዞ አድካሚ ነበር። ምክንያቱም አውሮፕላን መሳፈሪያው ሰዓት ተቀይሮ ስለነበረ እህቴና ባሏ ከቤታችን ኤርፖርት ያደረሱን እየተዋከብን በጣም በጥድፊያ ነበር። እና ምንም ረፍት ሳላገኝ ሳልዘጋጅ ነበር የተሳፈርኩት። ከዛ ሮም ላይ ደሞ ረጅም የትራንዚት ሰዓት ነበርና በጣም ረጅም ነበር ትራንዚቱ ዛቆያል። ከዛ አዲስ አበባ ስደርስ በጣም ደክሞኝ ነበር። እዚህ ማን ተቀበላችሁ አዲስ አበባ ስደርሱ? አንዲ ኃይሌ ጓደኛ ስሙን ረሳሁት እንደው መኪና ይዞ ተቀብሎናል። ግን ማን እንደሆነ አሁን አላስታውስ። ከቤተሰቦቹስ የተገኛል ነበርም? አንነበሩ ለቤተሰቦቹ ስለመምጣቱ የነገራቸው እኮ አዲስ አበባ ገብተን ካረፈን በኋላ ነው ደውላላቸው ሲደውላቸው አንደኛ ወለጋ ነበር የሚኖርት እና ከወለጋ አንደኛ ወንድሙ ታናሽ ወንድሙ መጥቶ አገኘን ሬስቶራንት አብረን ሄደን ሬስቶራንት አብረን ምሳ በልተን እዛ ተጫዋወትን ያንን ተዋወቁት አዲስ አበባ እንዴት አገኘሻት ያንኔ ስትመጪ የመጀመሪያ ቀን ደክሞኝ ስለነበረ በንቅልፍ ነበር ያለፈው እንዲያየውትንም አላስታውስም በንቅልፍ አልፎብኝ ጠፍቶብኝ ነበር አዲስ አበባ በዛ ጊዜ ባሁኑ አይን እንደው ሲታይ ወይም እኔ በነበርኩበት እንደው በአውሮፓ ከተሞች በአውሮፓ ዋና ካፒታል ከተሞች አይን እንደው ሊያትል እንደው መንደር ነበረች ማለት ይቻላል
የመንደር አይነት ስሜት ነው የነበረው በሰላ አንዳንድ ቦታዎች ላይ ደህነት ይታይ ነበር በልመና የሚተዳደሩ ሰዎችም ነበሩ ይታዩ ነበር እኔ ይሄ አዲስ ነው እና በጣም ያስተነግጠኝ ነበር እና ኃይሌ ግን አይሽ ብዙ ስራ ነው የሚጠብቀኝ ይለኝ ነበር የኢትዮጵያንስ ምግብ እንድታገኘሽው ለኢትዮጵያ ምግብ እንኳን አዲስ አልነበርኩም ለምን አዲስ አልነበርኩም ፓሪስም እያለን እንበላ ነበር ከዚህ በርበሬ ቅመማ ቅመም ምንም ይላክለት ነበር እንበላ ነበር ያን ኢትዮጵያን ሴቶችም ነበሩ አው ነበሩ አው በአዲስ አበባ ቆይታችሁስ ምን ጎበኛችሁ ሙዚየም እንጦጦም ሄደን ነበር አንድ ቀን ደግሞ በግራችን በቤተ መንግስት በኩል ሱን ቀናረሰው በዛ በኩል ስናል አስተውሳለሁ ሰዓቱ የፀሐይ መጥለቂያ ሰዓት ይቀይም የሆነ ሰማይ አለ አይደል እሱ ሁሉ ትዝ ይለኛል እንደዛ ነበር ድንገት ሰው ሁሉ መሬት ላይ ንጥፍ ብሎ ሰገደ ድንግጬ ምን ተፈጠረ ሰው ንጉሱ ወደ ቤተ መንግስታቸው ለመግባት ይሄድ ነበር በመኪና ማለት ነው ሁሉም ሰው ተነጥፎ እኔና ኃይሌ ብቻችን ቀጥ ብለን ቆመን ቀረን በጣም ነበር ይገረመኝ ያው ኃይሌ አሁንም በትዝብት ማለት ነው በሐዘንም እያየ አይሽ የሚጠብቀን ስራ ያያየሽ ነው ብቻ ነበር ያለኝ ኢትዮጵያ ምን ያህል ቀረጥ ቆያችሁ 15 ቀን 15 ቀን ከአዲስ አበባ ሳልወጣችሁ ታዲያ ሶደሬ ሄደናል እዛም ጥሩ ጊዜ ያሳለፈናል ብዙም ጊዜ ግን ያሳለፍነው አዲስ አበባ ውስጥ በግራችን በጎዳና ላይ በመሸራሸር ነው ጓደኞቹም ቤታው ሰው ነበር መኪናው ሰው ነበር እነሱ ቤት ነበር አረፍነው ሶደሬ ምሄድ ነው ያው እነሱ በዋሱ መኪና ነው እና ጥሩ ጊዜ ነበር ያሳለፍነው እንደው ማትረሽው የዛ ጊዜ ጉብኝት ትዝታ ምን አስደነገጠሽ የወደድሽው ነገር ያስደነገጠኝ ጭቄን አጠጡ ሀብታሞችና በተቃራኒ የሚታየው የብዙዎች ክፍፍ አድህነት ያስደሰተሽስ እንደው ለወድሽ ካስተነገጠኝ ውስጥ ሂልተን ሆቴል ሄደን ነበር አንድ ጊዜ ከሱ ጋርና እዛ ያየሁት ህይወት ከተቀረው የኢትዮጵያ ክፍል በሙሉ በጣም የተለየ ነበር እጅግ የተቀናጣ ጭቄን አጠጠ ነበርና እኔ ደግሞ መጀመሪያ ስገባ ያየሁት ያድህነት ውስጥ የቀርቶ ስለነበረ እዛ ማያቸውን ይገርመኝ ነበር ያስደሰተኝ ደግሞ የሰውሽ ደግነት እንግዳ ተቀባይነት ትህትናና ሰው ወዳድነት እሱም በጣም ነበር የወደድኩት የነበረው አረሳው ጥሩ ስሜት ነበር የፈጠረብኝ የነበረው qui sont partis aux États-Unis en banlieue de Paris donc c'était bien on était dans la maison là oui quand Sarah avait un an oui et là on est resté au moins 2 ans et moi j'étais Alors, comme être traductrice, c'est très difficile de trouver du travail, je suis rentrée dans l'enseignement. Okay. Donc, je me suis mise à enseigner et comme ça, Sarah était gardée par une nourrice quand j'étais au collège. Et Haïlé... Addis Ababa, où est-ce que tu as fait ça? Tu n'as pas? በጭራሽ አልሄድም ጓደኞቹ ያው የመጡ ያጫውቱን ነበር ግን ያው ያጫውቱን ነበር ስል ጫዋታቸው ወዲያው ፖለቲካ ነበር የሚሆነው ወሬ ከሰላምታ ቀጥሎ ወዲያው የተፋፋመ የፖለቲካ ጭውውት ውስጥ ነበር የሚገቡት የነበረው ከዛ ወደ ፓሪስ ተመልሳችሁና ጋብቻችሁን ፈጸማችሁ አዎ ያው እንግዲህ አዲስ እዚህ መጣችሁ ከሄዳችሁ በኋላ ነው ጋብቻችሁን ፈጸማችሁ አዎ ከማግባትሽ በፊት እንደው ሄደሽ አገሩ በሚል መከረም አይደል የመጣሁት አዎ ፓሪስ ውስጥ ትንሽ አፓርትመንት ላይ ቤት ተከራይተን መኖር ወደ ወለጋ ምናምን አልሄዳችሁም ወደ ቤተሰቦቹ ጋር እንዳልኩ 15 ቀን ነች የነበረችን በዚህ ውስጥም ያዛቸው ፕሮግራሞች ነበሩ የፖለቲካ ውይይቱም እንዳልን ነው ለመዝናናት ወደ ሶደሬ መሄዱም ከተማውን መጎብኘቱም እንደዚህም ነበር አጭር ጊዜ ነበር እሱም ደግሞ የራሱ የሚፈጽማቸውን ጉዳዮችም እንደዛው ነበሩትና አልቻልንም ፓሪስ ተመለሳችሁ ፓሪስ ተመለስን ጋብቻችንን ፈጸምን ያው ቅድም የነገርኩህና አይነት ጋብቻ ማለት ነው ሁለት አይነት ጋብቻ ፈጸምን ከዛ ትንሽ አፓርትመንት ላይ ትንሽ የቤት ተከራይተን መኖር ጀመርን የመጀመሪያ ልጃችንም ሳራ ተወለደች የተከራየነው ቤት ውስጥ ብዙም አልኖርንበትም እህቴና ባሏ ወደ አሜሪካ ሲሄዱ እነሱ ቤት ከፓሪስ ትንሽ ወጣ ያለ ነው እዛ መኖር ጀመርን ቆንጆ ቤት ነው በጣም ተመቸን ቤት ነው ምክንያቱም እዚህ ፓሪስ ተከራይተን የነበረው አፓርትመንት ቤት አምስተኛ ፎቅ ላይ ነው ሊፍት የለውም በእግር ነው የምንወጣ የምንወርደውና ሳራ የተወለደችበት ጊዜ እኔም ደግሞ ነፍሰ ጡር የነበርኩበት ጊዜም ስለነበረ ትንሽ አልተመቸንም ነበረ እዛ እህቴና ባሏ ቤት ግን ከሄድን ሄደን መኖር ከጀመርን በኋላ ደግሞ ጥሩ ጊዜ ነበረን ሁለተኛ ልጃችንም ከሳራ ከአምስት ዓመት በኋላ የተወለደችው ረጅም ነው ልዩነት ያላቸውና የአምስት ዓመት እድሜ በማዕከላቸው አለ አዎ ያም የሆነበት ምክንያት መሰለ
بمحل نفسه طرنو ني نبره غن ي 6 طور نفسه طرنو داله ياو مال هونم تنكفه تنكفه معناتنو غدي اند ساعطان نا بسو مكريات نو محل غن تتفطرو نا سارا اباطوان اون يا 5 عامات ليونس سلاله سارا اباطوان بدم باوق تاقوالچ بدم بطامو اطاطموالچ بدم قربوالچ يوديت ليوديت روق نو اباطوا يوديت صام هنا نو اباطوان ياطاچو لذي اون بسارانا بيوديت محلم لاباطاچو يالو ايتا ይሄን ለየት ያለ ነው ተስተታው ክፍተት አለው ከዛ እንግዲህ ፓሪስ ውስጥ ማስተርጓሚነት ስራ ማግኘት አልቻልኩም ስለዚህ መምህርነት ጀመርኩ ሃይሊ ፓሪስ እየተመላለሰ ይማራል በዛ ላይ በጣም ብዙ ኢትዮጵያኖች ኢትዮጵያን ተማሪዎች የማህበርም ለማድረግ ብዙ ስብሰባዎችን ፖለቲካዊ ውይይቶችን ያደርግ ነበር ለስብሰባም ለውይይትም ከሀገር ሀገር ይዘዋወር ነበር አንድ ጊዜ እንደውም ከቺኮስላቫኪያ ሰባ ሄዶ ሲመለስ ቁጭ የቦርሳ ገስቶ ሊመጣ ቦርሳው እስካሁን ድረስ አብሮኛል አዎ እንደው ማሳይ አሳያለሁ እንዴ እንዴት አይነት አባት ነበር ሀይሉ ለልጆቹ ለሳራ ለዮቺት እንዴት አይነት አባት ነበር በርግጥ ዮዲት ጻድን ይያለች ነው ህይወቱ ነው ያለፈው ግን እንዴት አይነት አባት ነበር ሀይሉ በጣም ደግ ጠንቃቃ አባት ነበር ስታለቅስ ልጅ ስታለቅስ መስማት አይችልም ይጨንቀዋል ያቅፋታል ያባብላታል መጀመሪያ አካባቢ ልጅ ማቀፍ መንከባከብ ማያዝም አይችልበትም ነበር ግን በቃ ኋላ ላይ ለመደ ለመደ ጎበዝ በቤት ውስጥ ስራ ይረዳ ነበር ጉድ ጉድ ማለት ያቀፈት ነበር ነው ፖለቲካው ላይ ነው አይ አይ ሃይሌ ቱት ነው በቻለው ሁሉ ይረዳ ነበር ግን በጣም በስራ የተወጠረ ነበር በስራ ከመወጠሩ የተነሳ ብዙ ነገር ይዘነጋ ነበር እንደውም አንድ ቀን አስታውሳለሁ ባቡር ጣቢያ ደርሶ ሊሳፈር ሲል ጫማውን ሲመለከት ከነ ጫማ ማድረጉ አየ የተለያየ የግራና ቀኝ አው አንዱ ግር ሌላ ቀለም አንዱ ግር ደግሞ ሌላ ያውም በቀለም ነው እንዴ ጥቁርና እሱ ብቻ አይደለም አንዱ ልጥፍ አንዱ ሶ ያለው ጫማ አንዱ ልጥፍ ነው አንዱ ሶል ያለው ሲሄድ እንኳን ራስ እኮ ሃይሌ በጣም አይመሮስ አንድ ሰው አንበረም ብዙ ሐሳቦች ብዙ ጭንቀቶች ነበሩት ሁሉን ለመፍታት ሁሉን ለመጨረስ ይሞክር ነበርና ቋንቋውን ለመፍጠር ሲጋይ ሰራ ነበር የፖለቲካው ይቱ ነበር የተማሪዎች ፓርቲው ነበር በጣም ብዙ ነገሮች ውስጡ ነበር በዛ ላይ ይማር ነበር እና ይሄ ሁሉ ነገር ምክንያት ይመስለኛል ብዙ ነገሮችን ይዘነጋ ላስተውስምና እንደዛ አደረገና አስተውሳለሁ ባቡር ጣቢያ ደርሶ ጫማውን ሲመለከት ይሄንን ሲያይ እንደገና ተመልሶ ቤት መጣ በጣም በረዶ ነበር አሃ ይዘንብ ነበር ወቅቱ የዝናብና የበረዶ በረዶ ይጥል ነበር የዛን ወቅት ነበር ቤት ሲመጣ በጣም ነበር ያሳዘነኝም ያሳቀኝም ቀድበን ማንስተር ነበር ስለ ቆቤ እንግዲህ በእነዚያ አመት ብረት በፈረንጆች አቆጣጥር ከ1960ዎቹ ውስጥ ነው ሃይሌ ፊዳ ቆቤን ላይ ያተኩር ይጨነቅ ይሰራ እንደነበረ እንዳውም አንዳንዶች ቆቤን የፈጠረው እንደመፍጠርም አድርገው ሃይሌን ያነሱታል ቆቤን ስለመፍጠር ማሰብና መስራት ጀምሮ መቼ ነው እውነት ነው እሱ አይደለም ይሄን ነገር ማሰብ የጀመረው አሃ ከሱ በፊትም ሌሎች ሞክረውት ነበር የጄዝዊት ካናዳ ይሁኑ ጀርመናዊ ረሳውት መጽሐፉ አለኝ ካገኘሁት መጽሐፉን አይቼ ነግራችኋለሁ እነሱ ነበር ሐሳቡን የጀመሩት ሃይሌ ግን ምን ብሎ ያስብ ነበር ኦሮምኛ ቋንቋ ይሄ በአማርኛ በግዕዝ ፊደላት ፕሮናውንስ ሊደረግ አቅም ያንሳዋል አይቻለም በደንብ ፕሮናውንስ አይደረግም ማለት ብሉ ያስብ ነበር ያቅም ያንሳዋል ብሉ ያስብ ነበርና ከጓደኞቹ ጋር ሆኖ በጣም ይወያይ ነበር ለሁለት ተከፍለው ነበር የሚከራከሩት የነበረውና አንዶ ግን በግዕዝ መሆን አለበት ሲል የነ ኃይሌው ግን ደግሞ የለም በላቲን የሚል ነበር መጨረሻ እነ ኃይሌ ያሸነፉ በላቲን ሆነ አዎ ኃይሌ ፊዳ ግን የቋንቋና ስነ ልሳን አላጠናም ትምርቱም ይሄ አልነበረም ይመስለኝ አዎ የተማሩት ትምርት ሱን አይደለም መጀመሪያ ያው እንደነገርኩ አስትሮኖሚ ያጠና ነበር የመጣው በሳይንስ በጣም ጥሩ ነበር በኋላ ላይ ግን ይሄ ማህበራዊ ሳይንስ በጣም ይስበው ነበር ምክንያቱም መጥቶ ሀገሩ ላይ ማገልገል የሀገሩን ማህበረሰብ ህብረተሰብ ማገልገል ይፈልግ ስለነበር ሶሲዮሎጂን የሚጠቅመኝ ብሎ ስኮላርሺፕ ገንዘብ የሚያገኝበትን ነው እንግዲህ ጥሎ ሶሲዮሎጂ መማር የጀመረው እና የተማረው ነው ስነልሳንም ቋንቋንም አላጠናም ግን ኃይሌ ካሰበ የሚያቀሰው ነገር የለም ምንም ነገር መስራት የሚያስችል
اوقات براس متتمامنا تشلوتا نبرو اسي انشي هونش لجوچاچو اندو كايلي فيدا يورساچوت بتلي لجوچو يورسوت باهري يتلجي تشلوتا ايهي نو ميبال تسطو اندا باتاچو نو بلش متتكشوا الله سارا اندا باتوا يا اوقات يسمرت اندي اكاداميك تشلوتوا معناتنو تسطوا ليو በጣም ልዩ ነው እንደአባቷ ናት አንድ ነገር የመረዳት የማወቅ በተለይ አካዳሚክ ቁጥቷ ልዩ ነው እንደአባቷ ናት ይሁድ ደግሞ ማህበራዊ ስራና አገልግሎቶች ላይ ነው የምትሰራው እሱ ላይ አባቷ ነው ቻው አሁን እንት ያሉት ሳራም ይሁድት የእንግዲህ ሳራ ኃይሌ ፊዳ ይሁዲት ኃይሌ ፊዳ ልጆቻቸው ማለት እንት ያሉት ፈረንሳይ ናቸው ሁለቱም አዎ ሁለቱም ባለስዳርና ልጆች እናታቸው ይሁዲት ሁለተኛ ልጆ ሁለተኛ ልጄ ማለት ነው ልጆቿን ያገኘችው ከኢትዮጵያ ነው እሷና ባለቤቷ ኢትዮጵያ መጥተው ሁለት ልጆቻቸውን በጉዲ ፈቻ ነው ወሰዱት ዮዲስ ልጆቿን ልትወስስ መጣ ትግስታታ ታለቅስ ነበር በጣም ለምን ልጆቼን ቶሎ ለምን አይሰጡኝም ነው ምክንያቷ የሳ በሰዓቱ የምትለው ማለት ነው እኔ ደግሞ ዮዲት አንቺ በትውልድ ኢትዮጵያዊነት ስላለብሽ በስድስት ሳምንት ውስጥ ነው ያለቀልሽ ሌሎች እኮ ልጅ በጉዲ ፈቻ ለመውሰድ መጥተው ከአንድ አመት በላይ የሚወስድባቸዋል እያልኩ አባብላት ነበር እውነታውና በጣም ይረብሻት የነበረው ግን አባቴ እዚህ ሀገሩ መጥቶ ነው ሳይመለስ የት እንደወደቀ እንኳን ሳናቀው የቀረው ይያለች ሆድ ያስፋሳት እሱ ነበር ሆድ የሚያስፋሳት የነበረውና በጣም ተለቅስ ነበር ስድስት ሳምንት ከባለው ቤቷ ጋራ ሁለት ልጆቻቸውን በጉዲ ፈቻ ሊወስዱ መጥተው በጣም ተለቅስ ነበርና በኋላ ላይ ግን ያው አባቴ እኮ እዚህ ሀገር መጥቶ ነው ሳይመለስ በተለይ ልጆቿን ስታገኝ ያ ስሜት ተነከረባት ምክንያቱም ብዙ ጊዜ ልጆች ስታገኝ ወይ አንድ ነገር ደስ ሲል ይሄን ነገር እሱ ቆሞ ባየው ኖሮ አባቴ በኖሮ ነው የምትልበት ሰዓት አለና እሱ ይመስለኛል ሆድ ያስባሳት ኃይሌ ፊዳ ወደ ፈረንሳ ላይ መለስ ለመጨረሻ ጊዜ ጠቅልሎ ወደ ኢትዮጵያ አይመጣው መቼ ነው አንቺስ መቼ መጣሽ ምን ተፈጠረ ኦሬጅናል እንግዲህ በሚቀጥለው ሳምንት ለማጥቻችን እናቀርብላችኋለን የዛሬው ከበርናዴት ኃይሌ ፊዳ ጋራ ያደረግነው ቃለ ምልልስ እዚህ ላይ እንገተዋለን የሚቀጥለው ሳምንት ደግሞ ኃይሌ ወደ ፈረንሳይ ላይ መለስ ለመጨረሻ ጊዜ ተጠቅሎ እንዴት ወደ ኢትዮጵያ መምጣት አሰበ መቼ መጣ ከመጣስ በኋላ ከቤተሰቦቹ ጋራ ከዚህ ሆኖ እንዴት አይነት ግንኙነት ያደርግ ነበር ግንኙነታቸው በምን ነበር መጨምረሻ ላይስ ድምጹ እንዴት ጠፋባቸው እነሱስ ምን አደረጉ ከዛስ በርናዴት ፊዳስ ወደ ኢትዮጵያ እንዴት እና መቼ መጡ ምንስ አጋጠመ እነዚህ ነገሮች በሙሉ እጅግ አጓጊ ታሪክ ነው የሚቀጥለው ሳምንት አዎ በተለይም በዚያ የ1960ዎቹ ማብቂያ ላይ የነበረው የተጋጋመ የተፋፋመ ፖለቲካውን እዛ ፈረንሳይ ድረስ ቤተሰቡን ጠብሷል ወይ ደርሷል ወይ ወላፈኑ የሚለውንም ነገር ከሌሎች ጓዶቹ ጋር እና አብረው ሲሰሩ ከነበሩ ወዳጆቹም ጋር ያደረግነውን ቃለ መጠይቅ አንድ ላይ ይዘን እንቀርባለን የደራው ጨዋታ እናኮ ከሰው የተቀበልን ለአድማጮች እናደርሳለን ላል ከአድማጮች ተቀበልን መልሰን ለአድማጮች እንሰጠው አድማጮች በጣም ብዙ ነገር ያቃል አሁን መጨረሻ ላይ የደረሰን ስልክ በርካቶች ናቸው ከመጨረሻው እንጀምር የመጨረሻው አድማጫችን እንግዲህ አሁን የዞትር አድማጫችን ነው ዳንኤል ከካሳንቺስ ዳንኤል በግል ስልካችንም እየደወለ ብዙ ጊዜ አስተያየቶችን ይሰጣናል በጣም የፕሮግራማችን ተከታታይና አድማጭ ነው አሁን የሰጠን አስተያየት ምንድነው እግዚአብሔር ይስጣችሁ ለካኔም የታሪክ አካል ሆኛለሁ ለካኔም ታሪክ አቃለሁ ነው ያልኩት ፕሮግራማችን ያዳመጥኩ በጣም ነው የገረመኝ ወደ ራሴ ልጅነት ነው ሄድኩት ምክንያቱም እኔ ተወልጄ ያደኩት ፈረንሳይ ለጋ ሲሆን ነው ጽጌ በሻት አጠገብ ነው ቶጅ ጽጌ በሻት ፍሪት ማለት ከኢየሱስ ቤተክርስቲያን አሁን ከተጠቀሰው ኢየሱስ ቤተክርስቲያን ከሱ ወርታች ወደ ግብጽ ኤምባሲ ወደ 6 ኪሎ ሜትር ወርድበት መንገድ ላይ ያለ ነውና እዛ ነው ተወልጄ ያደኩትና ያ የሚያውን የተጠቀሰው ራስ ካሳ የተባለው ግቢ ተከትሎ አዎ ሉላ አስራ ተካሳ ግቢ ተከትሎ የተሰራች አንድ ዳቦ ቤት ነበርቻል እነቱ ነው እኔም አቋል ነኝ የፈረንሳይ ልጅ አይደለም አቋል ያንን ዳቦ ቤትና እዛ ዳቦ ቤት ዳቦ እንደገዛ ተልኬ አም ትንሽ ልጅ ነኝ ገና ቆንጆ ምናም ትንሽ ልጅ ማንም ልብ የማይለኝ ህፃን ልጅ ነኝ አለ ግን እዛ ልክ እዛ ዳቦ እየገዛው ያለ ድንገት አካባቢው ከ25 ከ30 በሚሆኑ ላንድ ሮቨሮች ተከታትሎ መጥቷል በቃ ከ6 ኪሎ ጀምሮ
ላይ ድረስ ይመስለኛል በቃ ወታደሮች ዳገት ላይ ሆነው ታሽታ ያላለ ታጠራ አለ መንገዱ በቃ ወታደር ተከቧል አለ ቦታው እኔ ያው ልጅ ነገር ነኝ ማንንም ልብ የሚለኝ የለም እያየሁኝ እያየሁኝ ስወርድ ወደዛ በኩል ይወርድኩኝ ይላል አንድ መኪና ውስጥ አንድ ሰው ብቻውን ቁጭ ብሏል ከኋላ ማለት ሹፌር አለ ከኋላ ደግሞ ብቻውን የተቀመጠ ሰው አለ ከፊት የተቀመጠም ሴኩሪቲ አለ አለ ያ ሰው ማን ነው ኮሎኔል መንግስቱ ኃይለማርያም በቴሌቪዥን ነበር ማያቸው ባካ ላይ ቻቸው አላውቅም ያን ያዩዋቸው የት ሲገቡ እዚ ራስ ካሳጊ ሲገቡ አው እና አሁን ቃለ መጠይቁ ላይ እናንተ ባቀረባችሁት ቃለ መጠይቅ ላይ የት ነው እሱ ግቢ ነው ያቸው አላውቅም ብለው ሲሉ አረ ነው ያቻቸው አለው አልኩኝ እሳቸው ራሳቸው ሲገቡ አይቻቸው ይልን ከሃላንድ ሩቨር ጋር በያልኩኝና ለካን የሚታሪክ ምስክር ሆኛለሁ በያልኩኝ የሚል አስተያየቱን ነበር የሰጠን ሌላኛው ደግሞ አስተያየታችን ነበር ወደመቀ ከአዲስ አበባ ነው እሱም በርካታ አድማጮቻችን ናቸው ይሄን ነገር እኛም እናነሳዋለን በሚቀጥለው ሳምንት ከመጽሐፉም ላይ ቀንጨብ አድርገን እናቀርብላችኋለን እሱ ምንድነው እንግዲህ በርናዲስን ቃለ መጠይቅ እናደርግላችሁ ያን አዲስ አበባ ስመጣ ማን እንደተቀበለኝ ጠፋብኝ ትዛይለኝም የሚል አስተያየት ሰጥቶ ነበርና ያን ደግሞ ማን እንደተቀበሏቸው ደግሞ መጽሐፍ ላይ ተጽፎ ነበር እና እሱ መጽሐፍ እየጠቀሱ ነው ሰዎች ያቀርቡልን ነበርውና ስለሱ መጽሐፍ ነው ከጉሬዛ ማርያም ዶክተር ሽብሩ አዎ ስለሳቸው ነበርና እሱን ደግሞ በሚቀጥለው ሳምንት ፕሮግራማችን ላይም ደግሞ ስለ በርናዲትን ሲቀበሏቸው ስለ ተድላ ሽብሩ አዎ ሽብሩ ተድላ ሽብሩ ተድላ ስለ እሱንም በሚቀጥለው ሳምንት እናቀርባለን ቹቹ ከኳስ ሜዳም እጅግ በጣም አመስግኖናል ቀለሙ አያሌው ደግሞ ይሄ መልክቱ ነበር ስለ ሽብሩ ሽብሩ ባለ ሽብሩ ባለ ሄሊኮፕተሩ እሱ ነበርና ሌላም በጣም በርካቶ ሉላማ እንደፍ ኢትዮጵያ